ያስጥልኝ እንደምናላችሁ አለማየሁ ገመዳ ነኝ ይህ የኢትዮቲዩብ ልዩ ዝግጅታችን ነው የዛሬ እንግዳችን ወንጌላዊ ያሬድ ጥላሁን ይባላሉ በቅርቡ ሁላችሁም እንደምታስተዋውሱት በሶሻል ሚዲያ ለጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የግልጽ ደብዳቤ ጽፎ ነበር በሰላለው ወቅታዊ ሁኔታ ኢትዮጵያ ውስጥ ሰላለው ሁኔታና ብዙዎች ተነጋግረውበታል ብዙዎች አስተያየታቸውን ሰጥተዋል በዚህ ይሄንን እንደመንደርደሪያነት እንጠቀምና አገሪቱ ስላለው ሁኔታ ከሳቸው ጋር እናወራለን ተከታተሉ ወንጌላዊ ያሬድ እንግዲህ የጥዳችን አክብረው እዚህ አሌክሳንድሪያ ቨርጂኒያ የሚገኘው ኢትዮቲዩብ ስቱዲዮ ስለመጡ ከልብ እናመሰግናለን እኔም አክብራችሁ ጥሪ ስላደረጋችሁልኝ እጅግ በጣም አመሰግናለሁ መልካም እንግዲህ ስለ ደብዳቤው ለጠቅላይ ሚኒስትር ኃይለ ማርያም ስለ ጻፉት ደብዳቤ ስለዛ ከመግባታችን በፊት ለርሶ ስለርሶ ተመልካች ትንሽ ግንዛቤ ለማስጨበጥ ወንጌላዊ ያሬድ ማን ነው የሚለውን ለማስተዋወቅም ኢትዮጵያ ውስጥ እንግዲህ በ7 አመት ውስጥ በተለያየ ቦታ ኢትዮጵያ ውስጥ እንዳገለገሉ ነው እርሶም በደብዳቤው ላይም ጠቅሰዋልና እስቲ ስለርሶ ትንሽ እና ስለ አገልግሎቱም በተለይ የወርቃማ ዘይት አገልግሎት የዛ ፕሬዝዳንት እንደሆነ አቃለውና ስለዛ ትንሽ ያጫውቱና ከዛ ወደ ዝርዝር እንገባለን። ብዙ ጊዜ ስጠየቅ የማልወደውን ጥያቄ ነው የጠየከኝ። ስለ ራሴ መናገር ብዙን ጊዜ የማልመርጠው ነገር ነው። ሁለት ምክንያት አለኝ። አንደኛው ምክንያት 27 አመት በሙሉ ጊዜ ሳገለግል በእነዚህ ጊዜያቶች ውስጥ መስራት የሚገባኝን ያህል ሰርቻለሁ ብዬ ስለማላምን ነው። ሁለተኛው ደግሞ የሰራሁትም ነገር ካለ ያንን የሰራው ክርስቶስ በኔ አድሮ ነው እንጂ የኔ ነው ብዬ ስለማላምን ነው። ሆኖም ግን እንደው ግልጽ ለማድረግ ያህል ጥቂቶቹን ነገሮች ልነግርህ እችላለሁ። እኔ በልጅነቴ በጣም ከፍተኛ የሆነ የኪነ ጥበብ ዝንባሌ እና ፍቅር የነበረኝ ነኝ። ስለሱ አሁን ብዙ ልነግርህ አልችልም። ግን በ1970ዎቹ መጀመሪያ አካባቢ በኪነጥበቡ ዘርፍ ብዙ ሙከራዎችን አድርጌያለሁ። በስነ ጽሁፍ፣ በተውኔት፣ በስነ ግጥም፣ በሙዚቃ፣ በቅርጻ ቅርጽ፣ በስነ ስዕል በእነዚህ አካባቢዎች ብዙ ነገሮችን አድርጌያለሁኝ። ግን መጨረሻ ላይ በ1978 ዓመተ ምህረት እንደ ኢትዮጵያን አቆጣጠር አገር ውስጥ ከነበረው የማይመች ሁኔታ የተነሳ ከአገሬ ወጥቻለሁ። በግሬ ተሰደጄ ወደ ጎረቤት ሀገር በጅቡቲ ስደተኛ ነበርኩ። በዚያ ነው ወንጌልን የሰማሁት። በዚያ ነው ጌታ ኢየሱስ ክርስቶስን የህይወቴ ጌታና መድኃኒት አድርጌ ተቀበልኩት። በዚያ ባስደናቂ ሁኔታ ህይወቴ ተለወጠ። ከአንድ አመት ከመናምን ቆይታ በኋላ ወደ 2 አመት ከመድረሱ በፊት በጅቡቲ እንደ ስደተኛ መኖር በጣም አስቸጋሪ የሚሆንበት ሁኔታ ተፈጠረ። ስለዚህ አብረውኝ እግዚአብሔርን የሚያመልኩ ወንድሞቼ እህቶቼ ብዙዎቻችን ወደ ውጪ ሪሴትል ለማድረግ ተነሳሳን እና ብዙዎቹ ወደ ካናዳ፣ ወደ አሜሪካ፣ ወደ አውስትራሊያ ሄዱ። እኔም በመጸልይበት ጊዜ በውስጤ በጣም ግልጽ በሆነ መንገድ እግዚአብሔር ወደ አገሬ እንድመለስና በዚያ የሚሰራው ነገር እንዳለ ተረዳሁኝ። ስለዚህ በደርግ ዘመን ባዶ ሻንጣ ይዤ ወደ ኢትዮጵያ ተመልሼ ገባሁ። ከዚያን ጊዜ ጀምሮ በኢትዮጵያ ውስጥ ነው የኖርኩት። በአገልግሎቴ በአዲስ አበባ ሙሉ ወንጌል ቤተክርስቲያን ውስጥ የወንጌላዊነት ሹመት አግኝቼ ሳገለግል ኖር ያለው በጣም ተጓዥ ሆኜ ነው ዘመኔን ያሳለፍኩት። በኢትዮጵያ ውስጥ ወደ 60 ከተሞች ተዘዋውሬ ያለው በተለያዩ ክልሎች እስከ ድንበር እስከ ጠረፍ ድረስ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ተዘዋውሬ አገልግያለሁ። በተለይ በአንዳንድ ቦታዎች ለምሳሌ በመተሐራ የሚባል አካባቢ አንድ አመት ተቀምጬ አገልግያለሁ። በትግራይ ወደ 2 አመት ገደማ ትግራይ ውስጥ ተቀምጬ ከአላማጣ እስከ ሴቲት ሁመራ ድረስ ባሉ ከተሞች ውስጥ ዋና ዋና ከተሞች ውስጥ በመዘዋወር አገልግያለሁ። ከአገርም ውጪ ደግሞ በ192 የዓለም ከተሞች ውስጥ በመዘዋወር ወንጌልን ሰብክ ያለው ለኢትዮጵያውያን በአብዛኛው በዋነኝነት ለኢትዮጵያውያን። ጎልደን ኦይል ሚኒስትሪ ቀደም የጠቀስከውን የዛሬ 17 ዓመት በመመስረት ለሁሉም አብያተ ክርስቲያናት ይህንን
ጸጋና ይሄንን እውነት ለማካፈል ብዙ ጥረቶች አድርግ ያለው በእውነኝነት የአገልግሎት ማሰልጠኛ ማዕከል በመከፈት ብዙ ፓስተሮችን ብዙ ወንጌላውያንን ላለፉት ረጅም አመታት አሰልጥኛለሁ። ከዚያም በተጨማሪ ደግሞ መጽሐፍቶችንም በመጽሐፍ እስካሁን ድረስ 6 መጽሐፎችን ጽፌያለሁኝ። 3ቱ ታትመው ለህዝብ ደርሰዋል። 3ቱ ደግሞ ታትመው ለመጽሐፍ ቅዱስ ትምህርት ቤት መማሪያነት የሚያገለግሉ ናቸው። ከዛም በተጨማሪ ደግሞ በቴሌቪዥን ላለፉት 6 አመታት ያለማቋረጥ በሳምንት 2 ጊዜ የሚተላለፍ ዘዊ ቲቪ የሚል ፕሮግራሞችን በመስራት ሳስተላልፍ ቆይቻለሁ። በሬዲዮኖች በጣም በብዙ ስፍራ ትምህርቶችን አስተላልፋለሁኝ፣ በኢትዮጵያም በአሜሪካም በተለያየ ቦታዎች። እንዲሁም ደግሞ ማህበራዊ ሚዲያዎችን በመጠቀም ለምሳሌ በዩቲዩብ ላይ ቻናል በመክፈት እንዲሁም ደግሞ አፕ በማሰራት ፌስቡክ ላይ ወይም የተለያየ በአጠቃላይ ቴክኖሎጂው ባፈራቸው መንገዶች ይሄንን የወንጌል እውነት ለህዝቤ ሳደርስ ቆይቻለሁ። መልካም። እንግዲህ ይሄን ያል ስለርሱ ለተመልካች ግንዛቤ ከሰጠን ዘንዳ በቀጥታ ወደ በቅርቡ ለጠቅላይ ሚኒስትር ኃይለ ማርያም ስለጻፉት ደብዳቤ እንግባ እና ከደብዳቤው ትንሽ ልጥቀስ እና ከዛ ወደ ጥያቄ ይገባለሁ። እንግዲህ ምን ብለዋል ሲጽፉ፣ በተለይ መጨረሻ መደምደሚያው አካባቢ የተናገሩት ነው። በቁስል ላይ ህጸጽ እንዲሉ አሁን በኢሃዲ ጉባኤ የተወሰነውና በእርሶ ተዛዝ የተንቀሳቀሰው ኃይል ጉዳዩን ወደ ከፋ ደረጃ እንደሚያሸጋግረውና በብሔሮች መካከል የማይሽር ጠባሳ እንደሚያሳድር እርሶንም በእግዚአብሔር እና በሰው በታሪክም በህሊናው ተወቃሽ እንደሚያደርጎ በብዙ ትህትና መግለጽ ወዳለሁ። አሁንም ጊዜው ሳይመሽ ፖለቲካዊ መፍትሄዎች ላይ ተተኩሮ የኃይል እርምጃው እንዲቆም ተአማኒ እርምጃዎች እንዲወሰዱና ሌሎችን ያሳተፈ አገራዊ መግባባት ላይ እንዲደረስ አቅሙ እስከሚፈቅድ የበኩሉን አስተዋጽኦ እንዲያደርጉ፣ ይህንንም ማድረግ ካልቻሉ ከፈሰሰው የንጹሃን ደም እጆን እንዲያነጹ ሰውን በመልኩና በመሳሌው በፈጠረው በሕያው በእግዚአብሔር ስም እማጸኖታለሁ ብለዋል። እና እንግዲህ ይሄን ደብዳቤ ለጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ለመጻፍ ለምን ፈለጉ? አንደኛው ጥያቄ ከዚህ ጋር ያይዘው እንዲመልሱልኝ ደግሞ ደብዳቤውን በይፋ ነው ያደረጉትና ለምን በይፋ መሆን አስፈለገው? ጥሩ ጥያቄ ነው። ይሄ ደብዳቤ ከቅን ልቦና የወጣ ደብዳቤ ነው። እኔ ፖለቲከኛ አይደለሁም። ፖለቲከኛ የመሆንም አላማ የለኝም። የየትኛውም ፓርቲ ደጋፊም አይደለሁም፣ ተቃዋሚም አይደለሁም። ይሄ የሆነበት ምክንያት ደግሞ ፖለቲካ መጥፎ ስለሆነ አይደለም። እኔ ስለ ፖለቲካ ያለኝ አመለካከት አንደኛ ፖለቲከኝነት እንደ ሙያ ነው ማየው፣ እንደ ፓብሊክ ሰርቪስ ነው የማየው። ስለዚህ ራሱን የቻለ የሥራ መስክ ነው። ማንም ሰው ተነስቶ ዝም ብሎ ፖለቲከኛ አይሆንም። በሀገራችን ከምናየው አንዱ ምስቅልቅል መጥቀስ ቢያስፈልግ ሁሉም ሰው እድልና አጋጣሚ ሲያገኝ ፖለቲካው ዘው ብሎ ይገባል። ነገር ግን በቅጡ ላይ ይዘው ይችላል። ስለዚህ ፖለቲከኝነት ሙያ ነው። እኔ ደግሞ በሙያዬ የወንጌል ሰባኪ ነኝ። ስለዚህ ነው አንድም ፖለቲከኛ አይደለሁም ብዬ ያልኩት እንጂ በሀገራችን እንደሚባለው ፖለቲካና ኮረንቲ በሩቁ እንደሚባለው መሸሻ አይደለም። እንደዛ ከተባለ ፖለቲካ ቤትም ውስጥ አለ፣ ፖለቲካ መስሪያ ቤትም ውስጥ አለ፣ ፖለቲካ ቤተክርስቲያንም ውስጥ አለ። በሁለተኛው ረገድ ፖለቲከኛ አይደለሁም ብዬ ያልኩበት ምክንያት ምንድን ነው? እኔ የምወክለው መንግስት አለኝ፣ የምሰብከው መንግስት አለኝ፣ የእግዚአብሔር መንግስት ሰባኪ ነኝ፣ አገልጋይ ነኝ። ስለዚህ ሰዎችን ሁሉ እወዳለሁ፣ ለሰዎች ሁሉ መልካምን እፈልጋለሁ። ስለዚህ ከዚህ የተነሳ የትኛውን ፖለቲካ ኢንትረስት የነጻ ከቅን ልቦና የመነጨ ነው። እውነት ለመናገር ይህንን ከመጻፌ በፊት በነበሩት ሰሞናት
ያው እንዳጋጣሚ ባግሊሎስ ምክንያት እዚህ አሜሪካን ውስጥ ስለምገኝ ሁኔታውን በጣም በንቃት እከታተል ነበር። በጣም ያሳስበኝ ነበር የነገሮቹ አካሄድ። ስለዚህ የመጀመሪያ ያደረኩት ነገር በእግዚአብሔር ፊት ለተወሰኑ ቀናት ያለ ምግብ ሆኜ ጸልይ ነበር። ነገር ግን መጸለይ ብቻ መፍትሄ እንደሆነ አላስብም። መጸለይ በጣም አስፈላጊ ነገር ነው። መናገርም ደግሞ ለሚመለከተው አካል ተገቢ ነው ብዬ አስባለሁ። ስለዚህ በጣም ከመጨነቅ የተነሳ ከማሰብ የተነሳ ሪቶሪኮቹን ወይም ደግሞ ከግራና ከቀኝ የሚነገሩት ንግግሮች ሁሉንም ሚዲያዎች ነው ለማየት መሞከረው። አንዱን ወገን ብቻ ሳይሆን የመንግስትንም ሚዲያ ለማየት ሞክራለሁ፣ የተቃዋሚዎችንም ሚዲያ ለማየት ሞክራለሁ። ደግሞ ዝም ብሎ ህዝቡ በማህበራዊ ድረገጾች ላይ የሚላቸውን ነገሮች እከታተላለሁ። ባለስልጣኖችንም በየግል ኦፊሻል ፔጃቸው ላይ እየገባው የሚሉትን አያለሁ። ስለዚህ አዝማሚያው ጥሩ አይደለም። ህዝብን ወደ መተላለቅ የሚያመራ እንደገና ምናልባትም ኢትዮጵያ በታሪኳም አይታው የማታቀው አይነት የከፋ ሁኔታ እንደሆነ ነው የተገነዘብኩት። በጣም የሚገርመው የጻፍኩት ወይም ፖስት ያደረኩት ከሌሊቱ በኢትዮጵያ አቆጣጠር ከሆነ 8 ሰዓት ተኩል ወይም ደግሞ 2 PM ላይ ነው። 2 AM ላይ ነው ማለት ሚድናይት ካለፈ በኋላ ነው። ስለዚህ አመጥ ነበር፣ አስብ ነበር፣ እጨነቅ ነበር። የሚገርምህ ነገር በእነዚህ ጊዜያት እስካሁንም ድረስ አፒታይት ብዙ የለኝም ወይም ብዙ ሰዓት አልተኛም። ይሄን እንግዲህ የምልህ ምንድነው የሀገር ሸክም ነው። የአንድ ሰው ጉዳይ እኮ ያሳስብሃል። የአንድ ሰው ጉዳይ እኮ እንቅልፍ ይነሳሃል። እንኳን የ90 የ100 ሚሊዮን ህዝብ ጉዳይ እድልና መጨረሻ ይቀርና። ስለዚህ ከቅን ልብ የተነሳ መነጨ ነው። ጽሁፉን በጣም ብዙም እንኳን ኤዲት አላደረኩትም። በቃ ጻፍኩት፣ ፖስት አደረኩት። ስለዚህ ለመጻፍ ያነሳሳኝ እንዳልኩህ ከግራም ከቀኝም እየተደረጉ ያሉ እንቅስቃሴዎች እና እየተባሉ ያሉት ነገሮች በመመልከት ነው። በርግጥ ከጽሁፉ ከተላለፈ በኋላ አንዳንድ ሰዎች የተለያየ አስተያየቶች ያው እንደሚመጡ መገመት አያስቸግርም። ስለ ህዝቡ እኮ የተናገርከው ነገር የለም። በዛ በኩል ስላመጸው እና አንዳንድ አደጋዎችን ስላደረሰው ንብረቶችን ስላወደመው አልተናገርክም የሚል ነገሮች ሰምቻለሁኝ። እውነት ነው። ግን አንድ ቀላል ምሳሌ ልስጥህ። ለምሳሌ አንድ አባት ልጁን ይዞ እየገረፈ ጣም እንደው ተቆጥቶ እየመታው ብታይና ሁኔታው ባያምርህ ሄደህ ልጁን አይደለም ተማጸነው ወይም ልጁን አይደለም ረፈ የምትለው አባትየውን ነው፣ ገራፊውን ነው። ምናልባት ከዛ በኋላ ልጁ ምን አርጎህ ነው ብለህ ልትልና ልጁን ልትመክርም ትችላለህ። ግን የመጀመሪያው ነገር ልጁን ነው አባትየውን ነው የምትናገረው፣ አባትየውን ነው የምትማጸነው። ስለዚህ ጽሁፉን እንዳየኸው ተማጽኖ ነው እውነታዎችን የሚያሳይና ከፍቅር ከቅንነት ገንፍሎ የወጣ ጥያቄ ነው። በርግጥ በእንደዚህ አይነት ጊዜ ውስጥ የምታስበው ነገር ፖለቲካሊ ኮሬክት የመሆንን ጉዳይ አይደለም። በህግም አንጻር እንደው አላደለ የቃላት ጥንቃቄ ይሄን ለማድረግ ለግዠሪውም የለም። የአደጋው ትኩሳት ይሰማኛል። ምክንያቱም በሰው ላይ ሊደርስ የሚችል የመጨረሻ ከባድ ነገር ሞት ነው። እርግጥ ሰው ሁሉ ይሞታል። እድሜው ገፍቶ ይሞታል፣ ታሞ ይሞታል፣ በተለያየ አደጋ ይሞታል። ነገር ግን ሰው በሰው እጅ ሲጠፋ ይልቁንም ደግሞ ህዝብ ሊጠብቀው በተገባ የመከላከያ ሰራዊት በሚሞትበት ጊዜ ከሌላ ወራሪ ከሌላ ኃይል ሊታደገው በሚችል ኃይል በሚገደልበት ጊዜ በጣም ያሳስብሃል፣ ያሳዝንሃል። ስለዚህ እነዚህ ወንድሞቼ ናቸው። እኔ አሁን አሜሪካን ሀገር ውስጥ ነው ያለሁት፣ በሰላም ነው ያለሁት፣ ምንም ችግር የለብኝም። ግን እኔ ችግር የለብኝም ማለት የሌሎች ችግር ችግር አይደለም ማለት አይደለም። እውነት ለመናገር በኦሮሚያ በተለያዩ አካባቢዎች ስለሞቱት መቼስ ዘመን ይቀየራል፣ ዘመን ያድጋል። አሁን የቴክኖሎጂ ዘመን ነው። ስለዚህ አንድ ቦታ የሞተውን ሰው
ከነ መልኩ ከነ ደሙ ከነ ጨቀየው በደም ከጨቀየው ማንነቱ ጋር በፌስቡክ ላይ ታገኘዋለ። ያን ደሞ ልትክደው አትችልም። እርግጥ ነው ሁሉን ነገር ታምናለህ ማለት አይደለም፣ ግን አንዳንዱ በሪል ታይም የሚተላለፍ ነው። ሰዎች ያነሳሉ ያስተላልፉታል ታገኘዋለ። ወንድሜ ነው፣ እህቴ ናት፣ እናቴ ናት፣ አባቴ ነው። ያለቅሶ ያጩኸት የኔ መሆን አለበት ብዬ አምናለሁኝ። ግን በኦሮሚያ የሞቱትን ብቻ አይደለም፣ በጎንደርና በባህር ዳር የሞቱትን ብቻ አይደለም፣ በኮንሶ ሰሞኑን የሞቱትን ብቻ አይደለም፣ በጋምቤላ በተለያዩ ስፍራዎች፣ በቂሊንጦ በብዙ ቦታዎች የሞቱትን በሙሉ አስባለሁኝ። ህዝቡንም ብቻ አይደለም፣ በዩኒፎርምም ሆነው የሞቱት ያሳዝኑኛል። ምክንያቱም ወንድሞቼ ናቸው። አንድ ተረት አለ በሀገራችን፣ የገደለው ባልሽ የሞተው ወንድምሽ ሀዘንሽ ቀጣጣ ከቤትሽ አልወጣ የሚል አባባል አለ። ስለዚህ የሚገለውም ወንድሜ ነው፣ የሚሞተውም ወንድሜ ነው። ስለዚህ እዚህ ጋር ዋናው ነገር ይሄ ነገር መቆም አለበት፣ ግድያ መቆም አለበት። ይሄንን ደግሞ ማድረግ የሚችለው በዋነኝነት መንግስት ነው። ስለዚህ ምንም አማራጭ አልነበረኝም፣ ጻፍኩኝ። ለምን በጋሃድ ለሁሉም ግልጽ አድርገህ አስተላልፍከው ለሚለው ጥያቄ እውነት ለመናገር እድሉ ቢኖረኝ በቀጥታ ይሄንን ደብዳቤ ለክቡር ጠቅላይ ሚኒስትሩ በእጃቸው የሚሰጥልኝ አካል ቢኖር ባደረኩት ደስ ባለኝ ነበር። ነገር ግን ያንን ላደርግ የምችልበት ምንም መንገድ የለም። እርግጥ ደግሞ ይሄ የኔም ጩኸት ብቻ ስላልሆነ የሌሎችም ጩኸት ስለሆነ እንደገናም ደግሞ እንዲህ አይነቱ ነገር ብዙ ጊዜ ከፖለቲከኞች እንጂ ከሃይማኖት መንደር ያልተለመደ ስለሆነ በተለይ ደግሞ ወደ ወንጌላውያን አማኞች ስትመጣ እንዲህ አይነት ነገር ማድረግ ተገቢም እንደሆነ እንኳን ተደርጎ የማይታሰብ ስለሆነ ይሄን ነገር ሌሎችም እንዲነጋገሩበት በማሰብ ነው በግልጽ አድርጌ ያሰፈርኩት። የውይይት በር ለመክፈትም ነው። እና ደግሞ ያ በመሆኑም በጣም ደስ ብሎኛል። እና ያንን ይሄን አላማውን አሳክቷል ብለው ያስባሉ? በእርግጥ አሳክቷል። እውነት ለመናገር በምጽፍበትና በዛ ሌሊት እውነት ለመናገር በብዙ እንባ ሆኜ ያን በምለጥፍበት ጊዜ እንደዚህ አይነት ሰፊ ትኩረት ያገኛል ብዬ አላሰብኩም። ግን በነጋታው ስመለከት ብዙ መነጋገሪያ ሆኗል። በፌስቡክ ላይ ኮሜንቶቹ እንደቀጠሉ ናቸው። በተለያዩ ሚዲያዎች ላይ በስፋት ሄዷል። ስለዚህ መነጋገሪያ ሆኗል። ያን እንደ አንድ ትልቅ ግብ ቆጥረዋለሁ። ጥሩ። እንግዲህ ኢትዮጵያ ውስጥ የተለያዩ እምነቶች አሉ። የኢትዮጵያ ሕዝብ በአጠቃላይ ሃይማኖተኛ ሕዝብ ነው ሊባል ይችላል። እና ግን ይሄ የሆነ ገዢ ሀሳብ አለ ማለት ብዙዎች የሚሉት እርሶም ቅድም ጠቅሰውታል፣ ፖለቲካን በሩቁ ነው የሚል አይነት አስተሳሰብ እና በአብዛኛው ሰው ሃይማኖተኛ ሲሆን ሰው መንፈሳዊ ህይወት ሲኖረው በቃ ስለዚህ ስለ ፖለቲካ ምናምን ምናምን አይነት ነገር ማውራት የሚባል ነገር የለበትም። ጀስት መጸለይ ነው በቃ፣ ከዛ ውጪ በቃ ያ ነው የኔ ኃላፊነት የሚል አይነት አስተሳሰብ አለና ይሄ እንግዲህ በእርግጥ በምድር ሰው ሲኖር ከምድራዊ ኃላፊነት መሸሽ ይችላል፣ ጀስት ጸሎት ብቻ ነው በሚል አይኑን በጋሃድ ከሚታዩት ነገሮች በዚህ መሸሽ ይቻላል? የክርስትና እምነት ይህን እንዴት ነው የሚለው? በጣም ጥሩ። ይህንን እንግዲህ ከመጽሐፍ ቅዱስ አንጻር ከክርስትና እምነት አንጻር በደንብ ግልጽ ላደርግልህ እችላለሁ። በእርግጥ ይሄ ፖለቲካን በጣም የመፍራቱና በክርስቲያኖች ዘንድ በጸሎት ውስጥ ብቻ የመሸሸጉ ሁኔታ እንዲሁ ዝም ብሎ የመጣ አይደለም። ባለፉት 17 ዓመታት በኮሚኒዝም ዘመን ብዙ አማኞች የነበሩ ክርስቲያኖች የነበሩ ሰዎች በፖለቲካ ውስጥ ገብተዋል። እንደምታውቀው የ66ቱ አብዮት የወጣቶች እንቅስቃሴ ነበር። ስለዚህ በኢህአፓ ብለው በሚኤሶን ብለው በተለያዩ ድርጅቶች ውስጥ በመታቀፍ በኢህአፓም ውስጥ ብዙ ወጣቶች ገብተዋል። ያን ጊዜ የነበረው እንቅስቃሴ በቀጥታ የትኛውም ፖለቲካ መጨረሻ ላይ አሸንፎ የቀጠለውን የወታደራዊውን አገዛዝንም ጨምሮ
ኮሙኒስትን ሪዮት ዓለም የሚከተል ነው። በኮሙኒዝም ሪዮት ዓለም ውስጥ ደግሞ ሃይማኖት ስፍራ የለው። ስለዚህ ፖለቲካ ውስጥ ኢንቮልቭ ያደረጉት ሰዎች አብረው የእግዚአብሔርን ነገር ጠቅልለው ጥለዋል። እንደዚህ ነው ያሳለፍነው 17 ዓመቱን ሙሉ። ለምሳሌ የሰፋ አባል ሆነ ቤተክርስቲያንን መሳለም ወይም ደግሞ የሰፋ አባል ሆነ መዝሙር መዘመር ወይም ሌላ ነገር ማድረግ በፍጹም የማይታሰብ ነገር ነው። ስለዚህ ይሄ ከተለወጠም በኋላ እንኳን በኢህአድግም ዘመን ህዝቡ ይሄንን አመለካከት ይዞ ነው የቀጠለው። ፖለቲካ ውስጥ ከገባ ሃይማኖትን እንደጣልክ ተደርጎ የማሰብ አዝማሚያ አለ። ነገር ግን ፖለቲካን በጥሬው ከተመለከትነው የአገር ጉዳይ ነው፣ የህዝቦች ጉዳይ ነው። ስለዚህ እያንዳንዱን ሰው ያገባዋል። ለምሳሌ እኔን አሁን ይሄንን ከጻፍኩ በኋላ ብዙ የሚነሱትን አንዳንድ ጥያቄዎች ስመለከት እንዴ ወንጌላዊ ያሬድ አንተ ነህ የሚል ጥያቄ በፌስቡክ ላይ መቼስ በጣም በስምህ ተጠቅመው ነው ብለው ይጻፉልኝ ሰዎች አሉ። እንጂ አንተ አይደለህም አንተ ልትሆን አትችልም ነው ነገሩ። ለምን ወንጌላዊ ነህ? እንዴት እንደዚህ አይነት ነገር ውስጥ ትገባለህ? ራሱ ወንጌል ምንድን ነው? ወንጌል ማለት የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማያት ወረደ፣ ስጋ ለበሰ፣ ስለ ሰው ልጆች በመስቀል ላይ ሞተ፣ ተቀበረ፣ ሞትን አሸንፎ ተነሳ የሚል የመስራች ነው። በርሱ በማመን አዲስ ህይወት የዘላለም ህይወት ይገኛል። ይሄ ሁሉ ለማን ነው? ለማን ይወረደው? ለማን ይሞተው? ለማን ተነሳው ብለ ስትል ለሰው ልጆች ነው። ይሄንን ከምን የተነሳ ነው ያደረገው? ከፍቅር የተነሳ ነው ያደረገው። ስለዚህ ወንጌል ስለማን ነው ካልክ ወንጌል ስለ ሰው ልጆች ነው። ታዲያ የሰው ልጆች ሲሞቱ፣ የሰው ልጆች ሲጠፉ የማያስብ ወንጌል ወንጌል አይደለም ለኔ። ሌላው ከዚህ ጋር በተያያዘ መጽሐፍ ቅዱስ የሚያስተምረን በአጠቃላይ ከዘፍጥረት 1 እስከ ዮሐንስ ራእይ 22 ያለው መልእክት ሰማይ ቤት ሄደን እንዴት እንደምንኖር የሚናገር ሮድ ማፕ አይደለም፣ ካርታ አይደለም። ነገር ግን እንደ ሰማያዊ አገር ዜጎች በምድር ላይ እንዴት እንደምንኖር የሚናገር ነው። ተጀምሮ እስኪጨርስ የመጽሐፍ ቅዱስ እኮ መልእክት ባልንጀራህን እንደራስህ አድርገው ውደድ ነው። የመጽሐፍ ቅዱስ እኮ መልእክት ሌላው አንተ ላይ ሊያደርግብህ የማትፈልገውን አታድርግበት ነው። ስለዚህ እዚህ ምድር ላይ ከሌሎች ሰዎች ጋር እንዴት ተዋደን ተከባብረን እንደምንኖር የሚያስተምር መጽሐፍ ሆኖ ሳለ ስለ ሰዎች አኗኗር አይገደኝም ብሎ ማለት የሃይማኖትን መካድ አድርጌ ነው የምወስደው። ስለዚህ አንዱ ምክንያት ይሄ ነው ብዬ ላለሁኝ። እንደው ጠለቅ ብለን እንግባም ከተባለ ስለ ጸሎት ተነስተዋል። ነገር ግን የክርስቲያን ተልእኮ መጽሐፍ ቅዱስ እንደሚነግረን አህዳዊ አይደለም፣ አንድ ብቻ አይደለም፣ ሁለትዮሽ ነው። እሱ ምንድን ነው? የካህናት መንግስት አደረገን ተብሎ ተጽፏል። ሁለት ነገር ነው። ክህነት አንድ ራሱን የቻለ ነገር ነው። ኪንግደም ደግሞ መንግስት አንድ ራሱን የቻለ ነገር ነው። የካህናት መንግስት አደረገን ሲል ምን ማለት ነው? ካህናት ስራቸው የሰዎችን በደል፣ የሰዎችን ሸክም፣ የሰዎችን ጣጣ፣ የተለያየ ነገር ተሸክመው ወደ እግዚአብሔር የሚቀርቡና የሚማልዱ ናቸው። ይሄ አንዱ ተልኳችን ነው። ስለዚህ የሰዎችን ነገር ይዘን ወደ እግዚአብሔር ሄደን እንጸልያለን። ነገር ግን መንግስታዊና ትንቢታዊ ደግሞ የሆነም አደራ አለብን። ያ አደራ ደግሞ ምንድን ነው? ከእግዚአብሔር የሆነውን ነገር ይዘን ደግሞ ወደ ሰዎች መሄድ አለብን። የዚህ ሚዛን ከተዛባ አስቸጋሪ ይሆናል። ምክንያቱም የተሰጠን አደራና ኃላፊነት ሁለቱም ስለሆነ፣ ስለዚህ ልናስብ፣ አግባብ ባለው መንገድ ልንናገር፣ የችግሩ አካል ሳይሆን የመፍትሄው አካል ልንሆን ይገባናል። እርግጥ የተለያዩ ምክንያቶች አሉ አሁን ጸሎትን ብቻ እንደ ማመካኛ አድርገን እንድንቀመጥ የሚያደርገን። እንዳናስብ እንዳንናገር የሚገቱን ብዙ ምክንያቶች አሉ። ሆኖም ግን ዋናው ነገር ወንጌል ከእግዚአብሔር ዘንድ ለሰው ልጆች የመጣ የመስራች ነው።
ለዚህ ነው ክርስቶስ በተወለደበት በዛ ሌሊት በሜዳ በጎቻቸውን ይጠብቁ ለነበሩ ረኞች መልአኩ ሲያበስራቸው ምንድነው ያለው? ክብር በሰማይ በአርያም ለእግዚአብሔር ሰላምም በምድር ለሰዎች በጎ ፈቃድ ብሎ ነው ያለው። ሰላም በምድር ለሰዎች በጎ ፈቃድ። ስለዚህ እኔ የማምነው ክርስትና ብቻ አይደለም የትኛውም ሌላውም ሃይማኖት ዞሮ ዞሮ ስለ ሰዎች ደህንነት ነው የሚያስበው። ምድራዊ ደህንነታቸው፣ ዘላለማዊ ደህንነታቸው፣ ስጋዊ ደህንነታቸው፣ መንፈሳዊ ደህንነታቸው፣ ስነ ልቦናዊ ደህንነታቸው፣ እነዚህ ነገሮች ሊነጣጠሉ የሚችሉ አይደለም። እርግጥ ብዙዎች ይሄንን ዳይኮቶማይዝ ሲያደርጉ ወይም ደግሞ ለሁለት ከፍለው ሲያደርጉን ያገሬ በሰማይ ነው ብሎ ሲሉ እና ያለን። እኔ እዛ ጋር አንድ ግልጽ የሆነ ነገር አለኝ አሁንም ከመጽሐፍ ቅዱስ አስተምሮ አንጻር። ለምሳሌ ምን ይላል መጽሐፍ ቅዱስ? የምታየውን ወንድምህን ሳትወድ የማታየውን እግዚአብሔርን እወዳለሁ ብትል አንተ ውሸታም ነህ ተብሎ በግልጽ ተጽፏል። ስለዚህ እኔ እግዚአብሔርን ነው የምወደው እዚህ ጋር ወንድሜ ቢሞት ጉዳይ አይደለም ልንል አንችልም። ይሄንን ደግሞ መርህ ይዘን በብዙ አይነት መንገድ ልንፈታው እንችላለን። ለምሳሌ እኔ በሰማይ አገር አለኝ እላለሁ፣ ግን የማያውን አገሬን አሁን ማያትን አገሬን ሳልወድ ለሀገሬ ሳልቆም እንደገና ደግሞ በሰማይ አና ሀገሬ ያለው ያንን ወደው በየብል ውሸታም ነኝ። ስለዚህ ክርስቲያኖች፣ አማኞች፣ የሃይማኖት ሰዎች በአገር ጉዳይ ላይ፣ በማህበራዊ ጉዳይ ላይ፣ በኢኮኖሚያዊ ጉዳይ ላይ፣ በፖለቲካዊ ጉዳይ ላይ ያገባናል። ትልቁ መጠየቅ ያለብን ነገር ምንድነው? እዚህ ውስጥ በሐሳብም ቢሆን በንግግርም ቢሆን በተግባርም ቢሆን በመሳተፍበት ጊዜ ምንድነው ለሰው ልጆች ማመጣው በጎ ነገር? ምን ቫልዩ ነው አድም አድርገው? የችግሩ አካል ነኝ ወይስ የመፍትሄ አካል ነኝ የሚለው ላይ በጣም መታሰብ ቢኖርበትም፣ ሆኖም ግን ይሄ ለሁሉም ምእመን የሚሰራ ሆኖ ሳለ በተለይ ደግሞ የሃይማኖት አባቶች እንደዚህ አይነት ነገሮች በሚፈጠሩበት ጊዜ ጣልቃ መግባት ይሄ በታሪክም የተለመደ በብዙም አገሮች የሚሰራበት ብዙ ተሞክሮ ያለው የመጀመሪያ ነገር አይደለም። ተሞክሮ ያለው ነው። ምንድነው በእኛ ሀገር ችግሩ? መንግስታት በሚነሱበት ጊዜ በንጉሰ ነገስቱም ዘመን ቢሆን በደርግም ዘመን ቢሆን አሁንም በኢህአዴግ ዘመን ቢሆን መንግስታት ህዝቡ ላይ በኃይል ነው የሚጫኑት። መንግስትና ህዝብ በጣም የተለያየና የተራራቀ ነው። ስለዚህ መንግስታት በደንብ ተጭነው በቀጣይነት ለረጅም ዘመን ለመግዛት አስበው በመንሰራፋት ነው የሚያስተዳድሩት። እውነት ለመናገር አገራችን በመንግስት አልታደለችም በየትኛውም ዘመን። ምክንያቱም ቀደም ሲል እንደጠቀስኩልህ እነዚህን ሶስቱን ዘመናት እንኳን እኔ እንደው በጥቂቱም ቢሆን የንጉሰ ነገስቱን ዘመን አይቻለሁ ልጅም ብሆን፣ የደርግን ዘመን ኖሬበታለሁ፣ የኢህአዴግን ዘመን 25 አመት ኖሬበታለሁ። ስትመለከት በጣም ስር የሰደደ የተንሰራፋና ተጠቂነት ላይ የማያስብ የህዝብን ምርጫና የህዝብን ይሁንታ ሙሉ በሙሉ የማይቀበል አይነት መንግስታትን ነው የምትመለከተው። ከዚህ የተነሳ ደግሞ ሁሉም እየተፈነቀሉ ነው የሚወድቁት እንጂ አንድም ቅብብሎሽ አታይም። በስርዓት ስልጣንን አስረክቦ ጅምር ስራዎችን እንዲቀጠሉ አድርጎ በአባትነት መንፈስ የመጡትን ሌሎችን ደግሞ መክሮ የሚሄድ ነገር የለም። መንግስትም ሲቀያየር አይደለም እናየው፣ ስርዓት ነው የሚቀያየረው። በጣም የሚገርመኝና የሚያሳዝነኝ ነገር አለ። ኢትዮጵያን ሳስብ አባቴ እኔና ልጄ በአንድ ዘመን ኖረናል። አንድ ላይ ተቀምጠን በልተናል። የሚገርመው ግን አባቴ ሰንደቅ ዓላማ በሚያወጣበት ጊዜ ይዘምር የነበረው ኢትዮጵያ ሆይ ደስ ይበልሽ፣ በአምላክሽ በንጉስሽ እያለ ነበር። ሌላውን የኛን አያውቀው። እኔ ደግሞ ስዘምር የነበረው ኢትዮጵያ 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 ቀደሚ በህብረተሰባዊነት አበቢ ለምልሚ እያልኩ ነው ዘምር የነበረው። በዚህ ነው ትምህርት ቤት ዘመኔን ያሳለፍኩት ባንዲራ ሳወጣ። ልጄ ደግሞ ኢትዮጵያ ሆይ ደስ ይበል አያውቀውም። ኢንፋክት እኔም አላውቀውም። ኢትዮጵያ ኢትዮጵያ ቀደሚን አያውቀውም።
ልጄ ደግሞ የዜግነት ክብር እያለነ ባንዲራም ያወጣ ሶስታችንም ያወጣናቸው ባንዲራዎች የተለያየ ናቸው አረንጓዴ ቢጫ ቀይ ይኖር እንጂ በሶስቱም ላይ የተለያየ ነገር አለ ያ ብቻ አይደለም መዝሙሮቹም ፈጽሞ የተለያየ ናቸው ህገ መንግስቱ የተለያየ ነው አባቴ የነበረበት እኔ የነበርኩበት ልጄ ደግሞ ሆኖ ያለበት እነዚህ አንድ ነገር አገር የሚያሰኙ መሰረታዊ ጉዳዮች ናቸው ስለዚህ መንግስታት በኃይል ስለሚጫኑ ምንድነው የሚያደርጉት የሃይማኖት መስኮችን በመያዝ ህዝቡን ለመድረስ ስለሚፈልጉ መጀመሪያ እጃቸውን ከሚዘረጉባቸው አካባቢዎች አንዱ ሃይማኖቶች ናቸው ስለዚህ የትኛውም ሃይማኖት መሪ የሚመረጠው የትኛውም ሃይማኖት መሪ የሚሾመው የትኛውም ሃይማኖት መሪ ሞገስ የሚኖረው ወይም ፈቃድም ያገኘው የነዚህ ገዢዎች ይሁንታ ሲኖረው ነው ሁለተኛ ያ ጠንካራ እጅ አለ ምክንያቱም በዚያም በኩል መልእክት ማስተላለፍ ስለሚፈልጉ ፖለቲካዊ መልእክት በሃይማኖት በኩል ተቋማት በኩል ስለሚተላለፍ ይሄንን በሶስቱ መንግስታት ውስጥ አይተናል ይሄ በሚሆንበት ጊዜ ወደዱም ጠሉም የሃይማኖት ሰዎች የመንግስት መሳሪያ ይሆናሉ ከዚያ በኋላ ግን አንዴ ጎርሰሃልና አፈ ተይዟልና መንግስት ቢያጠፋም መናገሪያ የለህ ብትናገርም አያምርብህም ስለዚህ ይሄ አንድ ራሱን የቻለ ችግር ነው ስለዚህ ይሄንን ችግር በሃይማኖት ሰፈር ላይ የጫነውት መንግስታቶች ናቸው ነገር ግን ሃይማኖቶች አምልኩ ተብሎ ነጻነት መስጠቱ ብቻ አይደለም ቁም ነገሩ የማሰብ ነጻነት የመናገር ነጻነት ቢኖራቸው እንደገናም ደግሞ ያው መቼስ ህገ መንግስታችንም እንደሚለው ሃይማኖትና መንግስት የተለያየ ናቸው ነገር ግን ይሄ በወረቀት ላይ በፊደል የሰፈረ ነገር መሬት ላይ በተግባር ቢውልና ፍጹም ልዩነቱ ቢታይ ኖሮ የሃይማኖት አባቶች በእንደዚህ አይነት ጊዜ አስተራቂ ሽማግሌ ሆነው መግባት አገርን ከጥፋት መዳኘት ሰላምን ማውረድ መምከር የተሻለውን ነገር ማምጣት ውስጥ ትልቅ ሚና ይኖራቸው ነበር ያልሆነበት ምክንያት አንዱ ይሄ ነው ሶ የመንግስት ተጽኖ እጁን የመስደድ ጉዳይ ነው የሃይማኖት አባቶች እንዲህ አይነት አሰቃቂ ነገሮች እንኳን ሲፈጸሙ ዝም የማለት መንግስትን ተው የማለቱ ነገር የማይመጣው መጀመሪያም ተጽኖ ስላለ ነው ይያሉ ነው አሁን በአንደኝነት ይሄ ነው በሌላም በኩል ደግሞ ካየን አንዳንድ ጊዜ እውነተኞቹ መሪዎች እንግዲህ ሃይማኖተኛ ነኝ ብለህ ስትል ለእግዚአብሔር ያደርክነ የዚህ ዓለም ሰው አይደለህም በጥቅም አትደለልም እንደሌላው ሰው እንደ ሲቪሊያኑ ሀብት ለማካበት ቅንጦት ሳዊ ኑሮን ለመኖር እና የራስን ጥቅም ለማደላደል ወይም ወገንህን ለመጥቀም ብለህ የምታደርገው ነገር መኖር የለበትም የማትከሰስ የማትነቀፍ የማትወቀስ መሆን አለብህ ንጹህ ህይወት መኖር መቻል አለብህ ይሄን ሲባል ፍጹም መሆን አለብህ አይደለም ነገር ግን በተቻለ መጠን ከመትመራው ህዝብ ከመከተል ህዝብ የተሻለ የሞራል ብቃት ሊኖር ይገባል ነገር ግን ቀደም ባልኩት ሁኔታ ብዙ ጊዜ ወደዚያም ስፍራ የሚወጡት ያንን የማያሟሉ ሰዎች ሊሆኑ ይችላሉ ሁለተኛ ደግሞ ቢያሟሉም በዚያ ውስጥ ስለሚያዙ የተለያየ ነገር ውስጥ ይገባሉ ስለዚህ ምን ያለበት ምን አይችልም የሚል ተረት አለ ይቸገራሉ ስለዚህ ያ ምክንያት ነው ብያስባለሁ መልካም እንግዲህ አሁን እርሶ ነው እንደሚሉት ተጽኖም ስላለ ነው በየሃይማኖት መሪዎች ብዙ ጊዜ እንዲህ አይነት ብዙዎችን የሚያሳዝንን ስለ ሀገራቸው በስጋት ውስጥ የሚከት ነገር እንኳን ሲፈጠር ዝም የሚሉት ካለው ተጽኖ አንጻር ነው የሚሉትና እርሶ ለምን ዝም አላሉ? ለምን መናገር አስፈልጎት? ለምን እንደሌላው ዝም አላሉ? ወይም ደግሞ ከዚህ በፊት እኔ እስከማውቀው ድረስ አልተናገሩም እንዲህ አይነት ደብዳቤ ለአገሪቱ መሪዎች አሁን ለመናገር ለምን አስፈልጎት? ወይንም ደግሞ ለምን ዝም አላሉ?
ቀደም ሲል እንደጠቀስኩልህ እኔ የየትኛውም political party ደጋፊም ተቃዋሚም አይደለሁም። የእግዚአብሔር መንግስት ወንጌል ሰባኪ ነኝ። ከዚህ የተነሳ ለምሳሌ አሁን መንግስት አሁን በኢትዮጵያን በማስተዳደር ላይ ያለው የሀደግ መንግስት ጥሩ ነገሮች በሰራባቸው ጊዜያቶች ተናግሬ ያቃለሁ እናገራለሁ። ለምሳሌ ባንድ ወቅት እዚሁ አሜሪካን መጥቼ በቤተክርስቲያን አገልግሎት ላይ እንዳጋጣሚ ነው ሁድ ጠዋት ስብከቴን ከመጀመሬ በፊት በኢትዮጵያ ስላሉ አንዳንድ ጥሩ ነገሮች ተናገርኩኝ። እንዲያውም በጣም ስፔሲፊክ ለመሆን ከመምጣቴ በፊት የአፍሪካ ዩኒየን ህንጻ የተመረቀበት ጊዜ ነበር እና የአፍሪካ መሪዎች በሙሉ ስብሰባም የተደረገበት ጊዜ ነበር። የሃይማኖት መሪዎችን መተን እዚያ በጸሎት እንድንከፍት ጥሪ ተደረገልን እና እኔም እድሉን አግኝቼ በዚያ ነበርኩኝ። የነበረው ሁኔታየው ያ ቦታ ከርቸሌ ነበረ። አሁን ደግሞ የአፍሪካ መሪዎች መዲና ሆኗል፣ መሰብሰቢያ ሆኗል። በጣም ደስ አሰኘኝ እና ይህን ነገር ተናገርኩኝ። ቆይቶ ሰዎች ደውለው ነገሩኝ በኢሳት ላይ ይሄ ነገር ቀርቦ ተመልከቱ፣ አገሪቱ ውስጥ ብዙ እንደዚህ አይነት የሰብአዊ መብት ጉድለቶች፣ ጥሰቶች፣ ምኖች እያሉ የሃይማኖት ሰዎች ግን እንደዚህ ይናገራሉ ተብዬ ተወቅሻለሁ። ግን አልፈርድባቸውም እነዛን ሰዎች፣ ምክንያቱም እነዚያ ደግሞ የሚያዩት ብዙ ችግሮች አሉ። እኔ ደግሞ ያየሁትን አንድ አንግል ላይ ተናገርኩት። ለምሳሌ እኔ ትግራይ ውስጥ ቀደም ሲል እንደነገርኩ ለሁለት ዓመት ገደማ እዚያው በመቀመጥ በእግር በመጓዝ በሰሊጥ መኪና አይነትሬ ላይ በመጫን ለ15 ሰዓታት የሄድኩበት ጊዜ አለ። ባውራ ጎዳና መኪናዎች በጣም አስፈሪ የሆኑ መንገዶችን የሄድኩበት ጊዜ አለ። ይሄ እንግዲህ ምን በኢትዮጵያ ቆጣጥር በ86 በ87 ዓመተ ምህረት ነው፣ የዛሬ 20 ምናምን ዓመት እና ቧጥጬ ተራራዎችን የወጣሁበት ጊዜ አለ። አሁን በቅርቡ ሃውዘን የሚባል ቦታ ላይ አንድ ጣሊያናዊ የሰራው ጌራልታ የሚባል ሎጅ አለ። ወደዛ ተጋብዤ ሄድኩኝ እና ሄጄ ሳይው በጣም አስደሰተኝ። ያ ቦታ አቃለሁኝ በደርግ ዘመን ብዙ እልቂት የደረሰበት ቦታ ነው። ዛሬ ደግሞ ሰዎች የሚመጡ የሚዝናኑበት ነው። ደስ ስላለኝ ፎቶ ተነሳውና ፌስቡክ ላይ ለጠፍኩኝ። አንዳንዶች ሰደቡኝ፣ አልፈርድባቸው፣ ምክንያቱም የራሳቸው የሚታያቸው እውነት አላቸው። ይሄ ማለት ምንድን ነው? እንደ እግዚአብሔር ሰው መንግስት ጥሩ ነገር ሲሰራ ማመስገን ተገቢ ነው። አሁን ደግሞ ያለው ነገር አሁንም በመሬት ላይ ያለው ነገር አገሪቱን አደጋ ላይ የሚጥል አሳሳቢ ጉዳይ ነው። አፋጣኝ መፍትሄ የሚሻ ጉዳይ ነው። ህዝብ ተቆጥቷል፣ ገንፍሎ ወጥቷል። ያንድ ቀበሌ ሰው አይደለም የሚወጣው፣ ያንድ አካባቢ ሰው፣ ያንድ ክልል ሰው አይደለም የሚወጣው። እውነት ለመናገር በኢትዮጵያ ህዝብ ውስጥ በአብዛኛው ውስጥ የሚንተከተክ ቁጣ አለ። ማላይ መንግስት ላይ ዞር ብለህ ስትመለከት ደግሞ መንግስት ምን እያደረገ ነው? ምን አይነት መፍትሄዎችን እያመጣ ነው? ምን አይነት ጥበቦችን እየተጠቀመ ነው? ይሄን ነገር ለማብረድና አረጋግቶ በሰላም አገሪቱ እንድትቀጥል ለማድረግ ያንን ደግሞ ስታይና በቂ የሆኑ መፍትሄዎች እንደሌሉ ስትመለከት ይሄ ነገር ወዴት ነው የሚያመራው የሚል ስጋት ያድርብሃል። ስለዚህ ከዚህ ስጋት በመነሳት ነው አሁን ስሜቴን የገለጥኩት ማለት ነው። ጥሩ። እንግዲህ መቼም እርሱ መንፈሳዊ ሰው ነውና ስለ ሰብአዊ መብት ጥሰቶች፣ ስለ የመናገር ነጻነት፣ ስለ ዲሞክራሲ፣ በአጠቃላይ ስለ ፍትህ ጥያቄ ሰዎች ሲያነሱ አይ ይሄንን ነገር ለፖለቲከኞች መተው ነው። ቀድም እርሶም ብለዋል እኔ አገሬ በሰማይ ነውና እንዲህ የሚሉ ሰዎች አሉ። እና ፍትህ ወይም የፍትህ መጓደል በእርሶ አመለካከት በክርስትና እምነት ውስጥ እንዴት ነው የሚታየው? በአንድ ሀገር ውስጥ ፍትህ ተፋለሰ፣ ተዛባ የሚባለው ሰውም ደግሞ
ከመንግስት ጋር ወደ ጻብ ውስጥ ገባ የሚባለው መቼ ነው ምን ሲሆን? በጣም ጥሩ። እዚህ ጋር ስለ መንግስት መሰረታዊ ነገር እንነጋገር። ይሄንን እንግዲህ የምናገረው ከመጽሐፍ ቅዱስ ፐርስፔክቲቭ ነው። መንግስት እኔ እንደማምነው መጽሐፍ ቅዱስም እንደሚለው ለህዝብ የእግዚአብሔር ስጦታ ነው። ምን ማለት ነው? እነዚህ ከሰማይ ወረዱ ሰዎች አይደሉም፣ ከመካከላችን የወጡ ናቸው። ወንድሞቻችን እህቶቻችን ናቸው። ግን የመንግስት ስርዓቱን ነው ማለት ሰዎችን ግለሰቦችን ብቻ ሳይሆን ተቋሙ የእግዚአብሔር ስጦታ ነው ለህዝብ። ምክንያቱም መንግስት እኮ ያልነበረባቸውን ጥቂት ግዚያቶች እኮ እናቃለን፣ መንግስት ያልነበረባቸውን አገሮች እናቃለን። ለምሳሌ የጎረቤታችን ሶማሊያ ለረጅም ዓመታት መንግስት አልነበራትም፣ የማንም ወንበዴ መፈንጫ ነበረች። ህዝቧ ተበትኖ በአለም ዙሪያ ስደተኛ ሆኗል። እኛም ኢህአዴግ ደርግ ወጥቶ ኢህአዴግ እስከሚገባ ድረስ ያንድ ሳምንት ወይም ከዛ ያነሰ ጊዜ ክፍተት ባገሪቱ ነበር። አይተናል እኮ እንዴት አይነት አናርኪ እንደሚሆን እንዴት አይነት ቀውስ እንደሚሆን ብዝበዛው ሁሉም የፈቀደውን ባይኖ ፊት መልካም ስሬታ ይሆን የሚያደርግበት አይነት ነገር ነው የሚሆነው። ስለዚህ መንግስት የእግዚአብሔር ስጦታ ነው። ግን ስለ መንግስት ማወቅ ያለብን አንድ ነገር አለ። ምንድነው ለነዚህ ሰዎች መንግስት ለሚባሉ ማንንም ይሆኑ ማን ምንድነው ስልጣን የሰጣቸው? እርግጥ ነው የእግዚአብሔር ስልጣን ሁሉ የሚመነጨው ከእግዚአብሔር ነው። ግን ስልጣን የሚሰጣቸው ህግ ነው፣ ህገ መንግስት ነው። እዚህ ጋር አንድ ነጥብ በደንብ እንድትይዝልኝ ፈልጋለሁ። በሁለት አይነት መንገድ መግዛት ይቻላል አገርን። አንደኛው ስልጣንን በመጠቀም መግዛት ይቻላል። ያን ጊዜ ምላሹ ከህዝብ ምንድነው? መገዛት ነው። ሁለተኛው ደግሞ ኃይልን በመጠቀም መግዛት ነው። ምላሹ ከህዝብ አመጽ ነው። ስለዚህ የሚሻለን ስልጣንና መገዛት ነው ወይስ ኃይልና አመጽ ነው? ስልጣን ስል ማንንም ሰው በራሱ ስልጣን ያለው የለም። ምክንያቱም እኔ በደርግ ዘመን ባለ ስልጣን የነበሩ ሰዎችን ነገር ግን ደርግ ከወደቀ በኋላ ቁጭ ብለን አብረን ሻይ ጠጣናቸው ሰዎች አሉ። ማቃቸው ምንም ከኔ የተለዩ ሰዎች አይደሉም። በራሳቸው ስልጣን የላቸው። በኢህአዴግ ውስጥ ባለ ስልጣን የነበሩ ሰዎች አቃለሁኝ በከፍተኛ ደረጃ ከዛ ይወጡ ነገር ግን አሁን ቁጭ ብለን ሻይ የምንጠጣ ሰዎች አሉ። ምንም ከኔ የተለዩ ሰዎች አይደሉም። በራሳቸውንም ስልጣን የላቸው። ታዲያ እዛ ቦታ ላይ ሲቀመጡ ስልጣን የሚሰጣቸው ምንድነው? ህግ ነው፣ ህገ መንግስት ነው። የህጎች ሁሉ የበላይ የሆነው ህገ መንግስት ነው። ስለዚህ አሁንም ለኢህአዴግ መንግስት ስልጣን የሰጠው ህገ መንግስት ነው። ህገ መንግስቱን አክብሮ በጥንቃቄ ህዝብን ለመጥቀምና ለማገልገል ሁሉንም ህዝብ በእኩልነት ለማገልገል በሚሰራበት ጊዜ ያለምንም ጥያቄ መገዛት ይመጣል ከህዝብ። ነገር ግን ያንን ስልጣን የሰጠውን ለሱ ስልጣን የሰጠውን ህጉን ግን ከተላለፈው ሲጥሰው ካየ ህዝቡ ምን ይሆናል? ህዝቡ በራሱ መንግስት ምንን አጥቷል ማለት ነው? ራሱን ምን አሳጥቷል? ስልጣን አሳጥቷል። ምክንያቱም ስልጣኑ ያለው ህገ መንግስቱ ላይ ነው፣ ህግ ላይ ነው። የፈለገው ምክንያት ሊኖር ይችላል እነዛን ህጎች የሚጠስበት። ነገር ግን የራሱን ስልጣን ከራሱ ላይ አነሳ ማለት ነው። ህዝብ ደግሞ አሁን ሲመለከተው ስልጣን አልባ ነው። ስለዚህ ህዝብ ምን ያረጋል? ያመጻል። ያን ጊዜ ደግሞ መንግስት ለመግዛትና ስርዓትን አስከብራለሁ በሚል ኃይል ይጠቀማል። ያን ጊዜ ኬኦስ ይሆናል ማለት ነው። እውነት ለመናገር የተለያዩት መንግስታት ቀደም ሲል እንደጠቀስኩት አሁንም የኢህአዴግ መንግስት ራሱም የሚያምነው ሌሎች በሌሎችም ደግሞ የሚወቀሰው ነገር ይሄው ነው። የሚገርመው ነገር እንደምታውቀው መቼስ ከአሜሪካ ጋር ራሳችንን ማስተያየት አይገባንም፣ ግን እንደ ምሳሌ በወሰድ 44 ፕሬዚደንቶች እስካሁን ድረስ አሜሪካን መርተዋል። 45ኛዎች ውድድር ላይ ነው ያሉት። በሚገቡበት ጊዜ ወደ መንግስት ስልጣን ፕሬዚደንቶቹ የዛሬ 200 ምናምን ዓመት የወጣ ህገ መንግስት እፈጽማለሁ፣ ይሄን ህግ አስጠብቃለሁ
አከብራለሁ አስከብራለሁ ብለው ቃል ገብተው የሚገቡት ማለት ሌላው የጻፈውን ህግ ነው ተጠብቃለሁ ብለው የሚገቡት እነዚህ ሁሉ ምክንያቱም ህጉ አንዴ ተጽፏል። ኢሃድክ የኖረ የከረመ ህገ መንግስት ተሰጥቶት ያንን ተጠብቃለሁ ብሎ የገባ መንግስት አይደለም። ህገ መንግስቱን ራሱ ነው የቀረጸው። ቴይለር ሜድ ነው በልክ የተሰፋ ነው። ስለዚህ ከማንም በላይ ህገ መንግስቱን የማክበር እና የማስከበር ግዴታ ያለው መንግስት ላይ ነው። ነገር ግን በብዙ መልኩ ለምሳሌ የሁሉንም የብሔር ብሔረሰቦች እኩልነት አከብራለሁ ምክንያቱም ህገ መንግስቱ ይላል። ሰው ግን ሲመለከት ያ በተግባር መሬት ላይ እንዳልሆነ ሲያይ ህግ ተጥሷል። መንግስት ያንን እያየዝም ሲል ህግ ተጥሷል። ማንጣሽ መንግስት ይሆናል ማለት ነው። የብሔር ብሔረሰብ እኩልነቱን ከጣሰ ሰው ያየዋላ። ይሄ እኮ የለትለት ኑሮ ነው። ህዝብ እኮ አይን ነው። አንድ አይን አይደለም ሚሊዮን አይን ነው። ህዝብ ማለት እኮ ሚሊዮን ጆሮ ማለት ነው። ስለዚህ በጊዜው ምንም ነገር ላይል ይችላል፣ ነገር ግን ይጣራቀማል በውስጥ ይጣራቀማል። በተለይ ደግሞ የመናገር ነጻነት በሌለበትና የፍርሃት ድባብ በወደቀበት አይነት ሁኔታ ውስጥ አደጋው ይከፋል። ምክንያቱም የተለያየ የመናገር ያመስኮች ሲኖሩ ይተነፍሳልና አይታመቅም። ነገር ግን ወዳጄ ምንድነው ጅምላ ጨራሽ መሳሪያ የት ነው ካልከኝ እኔ ኢራንና ሰሜን ኮሪያ ነው አይደለም ልህ በታመቀ ህዝብ ውስጥ ነው ያለው። ምን ማለት ነው? ያያል ይሰማል ነገር ግን አይናገረውም ይላል። መንግስት በዚያ ነገር ላይ ምንም ርምጃ ሲወስድ አያይም፣ ይባስ ደግሞ ያንን ነገር ሲያስፈጽም ይመለከታል። ስለዚህ እየታመቀ ይመጣል። አንድ ቀን ይፈነዳል፣ ምን እንደሚሆን ማጣቀው። ያ ብቻ አይደለም፣ ለምሳሌ ህገ መንግስቱ የመናገር የመጻፍ ሐሳብን በነጻነት የመግለጥና ሰላማዊ ሰልፍ የማድረግ መብት ለዜጎች ይሰጣል። ኢሃድግ ራሱ የቀረጸው ያጸደቀው ህገ መንግስት። ነገር ግን በጠራራ ፀሐይ ባዶቻቸውን የወጡ ዜጎች በዱላ ሲቀጠቀጡ ማለት እንዳይሽሩ እንዳይምሩ ተደርጎ ሲመቱ ወይም በጥይት ሲመቱ ሲገደሉ ህገ መንግስቱ ምን ሆኗል? ተሽሯል። ማን ነው የሻረው? አሁን መንግስት ነው የሻረው ያለው። ራሱን ያወጣው። ስለዚህ ህዝብ ምን ያያል? ለመንግስት ስልጣን የሰጠውን መንግስትን ወይም እነዚያን በመንግስት መዋቅር ላይ ያሉትን ሰዎች ባለ ስልጣን ያደረገውን ህገ መንግስት እና ህግ ራሱ ባለ ስልጣኑ ሲሽረው ህዝብ ስለሚያይ ራቁቱን ነው የሚያየው፣ መንግስትን በክብሩ አይደለም የሚያየው። ስለዚህ አይገዛም፣ ያመጻል። እንዲህ ያልኩ ብሄድ በጣም ብዙ ነገሮች ማንሳት ይቻላል። ግን አንድ ደስ የሚያሰኘው ነገር በተለያየ ጊዜ ከቀድሞው ጠቅላይ ሚኒስትር ከመለስ ዜናዊ አንስቶ አሁንም በጠቅላይ ሚኒስትር ኃይለማርያም ደሳለኝም ጊዜ የተለያዩ ስብሰባዎች ሲደረጉ የኢህአዴግ መንግስት በስብሰናል፣ ዘቅጠናል፣ ተውጠናል፣ በሙስና በምን ብለው ይናገራሉ። ይሄን መናገራቸውን በራሱ እንደ አንድ ነገር ወስደዋለሁ፣ እንደ አንድ ጥሩ ነገር። ነገር ግን መናገር ብቻ አይደለም በቂው። ህዝቡን የሚያሳምን ህዝቡ ያመነው ነገር አለ። ይሄን ያመነውን ነገር አፍርሶ ይሄንን ደግሞ እንዲያምን የሚያደርግ ነገር ካልመጣ በስተቀር ህዝብ መነሳቱ አይቀርም። ህዝብ ደግሞ ክቡር ነው። ህዝብ ደግሞ ኃይል ነው። ስለዚህ ህዝብ ደግሞ ሲነሳ መንግስት እልቂት እንዲመጣ ስለማይፈልግ፣ ምክንያቱም እንደኔው እንዳንተው ሰዎች ናቸውና ስለማይፈልግ ምን ያደርጋል? የሚችለውን ያህል ይሞክርና ከዚያ በኋላ የማይዋጣ ሲሆን ይለቃል። መቼስ በታደሉቱ በሰለጠኑት ሀገሮች ስትመለከት እንደነ ጀርመንን ምሳሌ ከወሰድን በምርጫ ነው የሚወጡት፣ በምርጫ ነው የሚወርዱት፣ የራሳቸው ተርም አላቸው። የሚገርመው ነገር ግን አንዳንዴ እየመሩም እንኳን የምርጫ ዘመናቸው ሳያልቅ ህዝቡ ጋር ማጉረምረም ካለ
vote of confidence ይካሄዳል በፓርላማ ውስጥ ስለዚህ ህዝቡ ኮንፊደንስ የለኝም መተማመን የለኝም ብሎ ካለ ተርማቸው ሳይጨርሱ ይወርዳሉ አሁን በቅርቡ የሆነውን የብሪቲሽ እንደማሳያ መውሰድ እንችላለን ዴቪድ ካሜሮን የተርማቸውን አልጨረሱ ነገር ግን በጣም እርግጠኛ ነበሩ የእንግሊዝ ህዝብ ለአውሮፓ ዩኒየን የስ እንደሚመርጥ እርግጠኛ ነበሩ በኮንፊደንስ ነው ያደረጉት ነገር ግን በሚገርም ሁኔታ ውጤቱ ተገለበጠና ኖ ሆነ ስለዚህ ራሳቸው ናቸው ተጠይቀዋል ይሄን ቢሆን ተርሞትን ይጨርሱ ተብሎ ተጠይቀዋል ነገር ግን በፍጹም ይሄንን መቀጠል አልችልም ብለው ሻንጣቸውን ይዘው ወጥተዋል ይሄንን ያደርጋል መንግስት ከተቻለ ነገሩን ለመለወጥና ለመቀጠል ይሞክራል ካልሆነለት ደግሞ ይለቃል ነገር ግን እንደ አድሞ የኢትዮጵያ ፕሬዝዳንት እንደ ኮነሊል መንግስቱ ኃይለ ማርያም አንድ ሰውና አንድ ጠይት እስኪ ቀር ድረስ ብሎ ከተባለ ግን አደጋው ከፍተኛ ነው የሚሆነው ይሄ ነው አሳሳቢው ጉዳይ ስለዚህ መንግስትን ስናይ ከዚህ አንጻር ነው ማየት ያለብን መጽሐፍ ቅዱስም የሚያስተምረን ምንድነው እንግዲህ ተመልከት በጣም አሁን ብዙዎቹ የሚጠቅሱልኝ ሮሜ ምዕራፍ 13 ከቁጥር 1 እስከ 7 ያለውን ክፍል ነው ነፍስ ሁሉ በበላይ ላሉት ባለስልጣናት ትገዛ የሚለው ነው እውነትም ይላል መጽሐፍ ቅዱስ ግን ከስርም ማንበብ ይጠይቃል የኛ ትልቁ ችግር ምንድነው ጥቅስን ጠቅሳለን እንጂ አውዱን በሚገባ አንመለከተውም በትክክል አንተረጉመው ህግ እንኳን የጻፊዎቹን የመጀመሪያ ጻፊዎቹን መንፈስ ጠብቆ እንዲተረጉም intended message እንዲገኝ ጥረት ይደረጋል አይደል እንደ የጠበቆች ይሄን እንደሚሰሩት መጽሐፍ ቅዱስ ጋር ስትመጣ ደግሞ የእግዚአብሔርን ቃል ያውም ደግሞ ከ2000 ዓመት በፊት የጻፈውን ነገር ለመተርጎም በትክክል መንፈሱን ማግኘት ያስፈልጋል ያን ክፍል ሄደ ብትመለከት እንዲያውም 3 ጊዜ ነገስታቱን ምን ብሎ ይጠራቸዋል አገልጋዮች ወይም servants ብሎ ነው የሚጠራቸው የእግዚአብሔር አገልጋዮች ይላቸዋል እንግዲህ ተመልከት በዲሞክራሲያዊ መንገድ የተመረጡ አይደሉም ያሁን ዘመን የ21ኛው ክፍለ ዘመን መንግስታት አይደሉም ያንደኛው ክፍለ ዘመን ቄሳሮችን ነው እንደዛ የሚለው ስለዚህ መንግስት ተገዙ ሲል እንደሆኑ የመለኮት ቁራጭ ያለባቸው ሰዎች ናቸው ማለት አይደለም አገልጋዮች ናቸው የህዝብ አገልጋዮች ናቸው ለመልካም የህዝብ አገልጋዮች ናቸው ስለዚህ እነዚህ ሁለቱን ነገሮች በጣም ማየት አለብን ህግን መጠበቅ ካለ የህግን ስልጣን ተጠቅሞ መስራት ካለ መገዛት የግድ ይመጣል እንደገና ደግሞ ህግን መጣስና ኃይልን መጠቀም ካለ ደግሞ አመጽ ይመጣል ለምሳሌ አሁን ለመንግስት ተገዙ ይላል መጽሐፍ ቅዱስ ለመንግስት ብቻ አይደለም ይለው ሚስቶቹ ለባሎቻቸው ተገዙ ይላል ግን ደብድቧት ማለት አይደለም ገደሏት ማለት አይደለም እንዲያውም የሚገርመው ነገር ባሎች ሚስቶቹ ለባሎቻቸው ተገዙ ይላል እንጂ ባሎችን ግዙዋቸው ሳይሆን የሚለው ሚስቶቻቸውን ውደዱ ነው የሚለው የቤተክርስቲያን መሪዎችን መመኑን ተገዙ ይላል ለቤተክርስቲያን መሪዎች የቤተክርስቲያን መሪዎችን ግን መንጋውን በኃይል አትግዙ ምሳሌ ሆኑት እንጂ ብሎ ይላል እንዴ ያልክስን መጣ ይሄንን መንግስትን ጋር ስናመጣው ለህዝብ ተገዙ ይላል እንጂ መንግስትን ግዙ አይልም ምክንያቱም ሰውን መግዛት ኃጢያት ነው ሰውን መግዛት ኃጢያት ነው ለምን ያልከኝ እንደሆነ እግዚአብሔር ሰውን በመልኩና በምሳሌው ነው የፈጠረው ስለዚህ የእግዚአብሔር መልክ ስላለበት አንድ ሰው ሌላውን ሰው ሊገዛ ይችላል ከእግዚአብሔር በቀር ሰው መግዛት ያለበት የለም ይሄን ሲባል ምን ማለት ነው ሰው መግዛት ህሊናውን ነጻነቱን መብቱን የማሰብ የመናገር መብቱን ልትገዛው አትችልም ይሄንን ስታደርግ የተነሳው ነጻ ሰው ነጻ ፍጥረት በፍጥረቱ ማንኛውም ሰው ሃይማኖቱ የፈለገው ይሁን ፖለቲካው ያመለካከቱ የፈለገው ይሁን ማንኛውም ሰው በዚህ ምድር ላይ ነጻ ሰው ነው ይሄን ነጻነት ደግሞ ሰው የሚሰጠውና የሚቀማው ሳይሆን በእግዚአብሔር የተሰጠው መልካም እንግዲህ እስቲ ስለ በቅርቡ ኢትዮጵያ ውስጥ በኦሮሚያ በአማራ ክልል ቀደም ምርሶ ተክሰዋልና ብዙ ሰው ሞቷል ብዙ እንደውም ከዚህ ከብዙ ሰው ካየው የፌስቡክ ጽሁፎ በኋላ በቅርቡ ደግሞ ሌላ አውጥተው ነበር ስለ ደምቢዶሎ ስለተካሄደው አንዲት እናት በአሜሪካ ድምጽ ላይ የተናገሩት የልጄ ሬሳ ላይ ልጄን ገለው የልጄ ሬሳ ላይ አስቀምጠው ደበደቡኝ የሚል ነገር ተናግረው ነበርና እሱን በጣም ብዙ በብርቱ ሀዘን ውስጥ እንዳስገባውት ተናግረው ነበር እሱ አሁንም ጥቁር ከራባት አርገው ነው የማይወጡ መልክታለው ይሄ ነገር አዎ ጥሩ ጥያቄ ነው መልክታለው
ሀዘን ላይ ነኝ። እኔ ብቻ አይደለም የኢትዮጵያ ህዝብ ሀዘን ላይ ነው። ቀደም ሲል እንደነገርኩ ይሄንን ከመስመሰምቼ እንዴት ነው ልደሰት የምችለው? እውነት ነው መነግርህ በእነዚህ ጊዜያቶች ውስጥ ማንኛውንም ነገር ሰውነቴን የሚያዝናና ነገር አርግ ያላቀም። ምክንያቱም ሰውነቴ ፍት አይደለም አሁን ለመዝናናት ፈቃደኛ አይደለም። ሀዘን አለኝ እንዳልኩ አሁን አልፎ አልፎ መሰማለሁኝ ማለት ህዝብ ስለ ህዝቡ መሞት ብቻ አይደለም የመከላከያ ሰራዊት ዩኒፎርም ለብሰው የሞቱ ሰዎችም እንዳሉ ሰማለሁ እንደነሱ ማዝናለሁ። እንዲያውም ይሄ ከተነሳ ዘንድ በጣም የሚያሳዝነኝ ነገር ልንገርህ መከላከያ ሰራዊታችንን በተመለከተ በጣም በጣም የሚያሳዝነኝ ክፍል ቢኖር በኢትዮጵያ ታሪክ ውስጥ የመከላከያ ሰራዊት ነው። ምክንያቱም እስቲ በኃይለ ሥላሴ ዘመን በቀደም ኃይለ ሥላሴ ዘመን የነበረውን የመከላከያ ሰራዊት አስብ። ምንድነው የሆነው? ደርጉ በሚቋቋምበት ጊዜ ከሻለቃ በላይ ያሉትን በሙሉ እንዳይገቡ ነው ያደረገው። ምክንያቱም ለሥርዓቱ ያድሩና ወደ ኋላ ይጎቱትናል የሚል ነገር ስለነበረ። ስለዚህ ብዙዎቹ አገራቸውን ያገለገሉ ለአገራቸው የተዋደቁ ዋጋ የከፈሉ ሰዎች አድሃሪ በመባል ቡርዣ በመባል በተለያየ ስም ወድቀው ቀርተዋል። ከዛ በኋላ ደግሞ የደርግን ሰራዊት ተመልከት። ይሄ ሰራዊት እኮ ሶማሌ ላይ ሄዶ ለኢትዮጵያ መሬት ደሙን የገበረ ነው አጥንቱን የከሰከሰ ሰራዊት ነው። ነገር ግን ኢህአዴግ በሚገባበት ጊዜ የደርግ ሰራዊት በሙሉ የተበተነው እነዚያ ለሀገራቸው የኖሩ ለሀገራቸው የተዋጉ ወታደሮች ባርኔጣቸውን መሬት ላይ አስቀምጠው እስኪለምኑ ድረስ። አሁንስ አሁን ያለ የመከላከያ ሰራዊት ለውጥ ቢመጣ እጣ ፈንታው ምንድን ነው? ምናልባት ከዛ የከፋ ነው የሚሆነው። ስለዚህ መቼ ነው ኢትዮጵያ የራሷ የሆነ የህዝብ የሆነ የመከላከያ ሰራዊት የሚኖራት? መቼ ነው የመከላከያ የሚሊተሪዎች የሚሊተሪ አባላት ቬተራንስ የሚሆኑት? መቼ ሳንተዚ ሀገር ትኖራለህ ትመለከታለህ የቬተራንስ ዴይ አለ ቀን አለ ይከበርላቸዋል። አቤት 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 ሚሊተሪ ከሆንክ ወይም ከዚህ ቀደም በሚሊተሪነት አገርህን ካገለገልክ የትምህርት ድል ነጻ ነው። እኔ በመበረበት ጊዜ አሜሪካ ውስጥ በየሰፈራው ፈርስት ክላስ የሚበሩ ሰዎች ይያሉ ቢዝነስ ክላስ የሚበሩ ሰዎች ይያሉ ጥሪ ሲደረግን መጀመሪያ ለቬትራንስ ወይም ደግሞ ለአርሚ አባላት ነው የሚደረገው። ክብር ይሰጣቸዋል። ከፍተኛ የሆነ ክብር ይሰጣቸዋል። ሽማግሌዎች የቬትራንስ ዴይ አይተ ሊሆን ይችላል በኮሪያ ጦርነት ላይ በሁለተኛ ዓለም ጦርነት ላይ በኢራቅ ጦርነት በምን ላይ የተሳተፉ ያረጁ ሰዎች እንኳን እስካሁን ድረስ ያ ክብር ተሰጥቷቸው ይኖራሉ። ናፍቆቴ ይሄ ነው ለኢትዮጵያ የሚሊተሪ አባላት። ስለዚህ የመከላከያ ሰራዊት የገዢው መደብ ወይም ደግሞ የገዢው ፓርቲ አገልጋይ አይደለም። ከኢትዮጵያ ህዝብ ውስጥ የወጣ ነው። የኢትዮጵያ ህዝብ ሀብት ነው። ነገም ደግሞ በሚወጣበት ጊዜ የሚገባው ወደ ኢትዮጵያ ህዝብ መካከል ነው። ስለዚህ አሁን ግን እየተጻፈ ያለውን ታሪክ በማይበት ጊዜ ለመከላከያ ሰራዊቱ አዝናለሁ ለሞቱትም ወገኖች አዝናለሁ። ይሄን ማስቀረት እንችላለን። ይሄ እንዳይሆን ማድረግ እንችላለን። መፍትሄ አለ። እዛ መፍትሄ ላይ ግን መስራት አለብን። በርግጥ እኔ የማየው ምንድነው አሁን ያንን በተመለከተ አሁን የኢህአዴግ መንግስት ህወሓት የያዙትና የሄዱበት ያለውን አቅጣጫ ስንመለከት ቶሎ መሄድ ያለብን መጀመሪያ መሄድ ያለብን ወደ ምኑ ነው? ወደ መሰረቱ ነው። ምክንያቱም ላንድ ዛፍ የመቆም ምክንያቱ ስሩ ነው። ላንድ ህንጻ የመቆም ምክንያቱ መሰረቱ ነው።
ስለዚህ ወደ ኋላ ሄደን የዛሬ 40 አመት 42 አመት እንዴት ነው የተመሰረተው ብለን በመናይበት ጊዜ በዛን ጊዜ ከነበሩ ችግሮች መስራቾቹ በዛን ጊዜ ነበሩ ብለው ከሚሏቸው ችግሮች በመነሳት የጀመሩት ነው። ለምሳሌ የብሔር ጭቆና አለ በሚል በብሶት እንደተጀመረ ብዙ የታሪክ አዋቂዎች ይናገራሉ። አሁንም በዛው ውስጥ ያሉ ከመስራቾቹም አንዳንዶቹ ይናገራሉ። ይሄንን እንሰማለን በተለያየ ሚዲያ። ስለዚህ ብሔር ተኮር የሆነ በኢትዮጵያም ስድ መግሞ እያንዳንዱ ብሔር የየራሱን ሁኔታ ይዞ የሚሄድበትን መንገድ ይዘው ነው የመጡት። ኦኬ። ነገር ግን አሁን ከ42 አመታት በኋላ ማን ነው ያለው? ህዝቡ ማን ነው? ኢትዮጵያ ወጣት ናት። ከ60% በላይ ያለው ከህዝብ ከ10 ምናምን አመት እድሜ በታች ነው። ወጣት ናት ኢትዮጵያ። በወጣቶች የተሞላች ናት። population pyramidን ብትመለከት የሌሎችን ያደጉትን ሀገሮች ስታዩ population pyramidው ቅርጹ የተለየ ነው። የኢትዮጵያ ቅርጽ በጣም ፒራሚድ ነው። ምክንያቱም life expectancy አነስተኛ ነው። ብዙ ሽማግሌዎች የሉንም፣ ብዙ አሮጊቶች አዛውንቶች የሉንም። ወጣት ግን በብዛት አለን። ስለዚህ ኢትዮጵያን እንደ ወጣት ነው ማሰብ ያለብን። ይሄ የ21ኛ ክፍለ ዘመን ወጣት በግሎባላይዜሽን ዘመን ውስጥ የሚኖር ወጣት ለዚያ ያን ጊዜ ይሄ ድርጅት እነዚህ ድርጅቶች ለመተሰመሰረቱበት ጽንሰ ሐሳብ ብዙ ቫልዩ የለው። ስለዚህ ለውጥ ይፈልጋል፣ አዲስ ነገር ይፈልጋል፣ የሚመጥነው ነገር ይፈልጋል። አሁን አንዱም ችግር ይሄ ነው። ኢህአዴግ ምንም ነገር አልሰራም ማለት አይደለም። ልማት ለማምጣት ብዙ ነገር ሰርቷል። በጣም ብዙ ነገሮች ተሰርተዋል። አስደናቂ ነገሮች ተሰርተዋል። ኢኮኖሚው አድጓል። ቁጥር ላይ ልንከራከር እንችል ይሆናል፣ አድጓል። ግን አሁን ያለውን ህዝብ የሚመጥን ራዕይ መምጣት አልቻለም። ስለዚህ የግድ ህዝብ ለውጥ ይፈልጋል። ስለዚህ ኢህአዴግ መለወጥ አለበት። ባንድ በኩል ራሱን መለወጥ አለበት ወይም ደግሞ መለወጥ አለበት በሌላ መንግስት መለወጥ አለበት። ይሄ የታሪክ ግዴታ ነው። ምክንያቱም ለዘላለም የሚኖር መንግስት የለም። በጥንት ዘመን መጽሐፍ ቅዱስ ላይ ስናነብ ነገስታቱን የባቢሎንን ነገስታት፣ የሜዶንና ፋርስን፣ የግሪክን፣ የሮማን ነገስታት ሰላምታ ሲሰጧቸው ሰዎች ንጉሶ ሺህ ዓመት ንገስ እያሉ ነው። ሲደልሏቸው ነው እንጂ ሺህ ዓመት የማይኖሩም ሺህ ዓመት የማይነግሱ። ስለዚህ ዘላለም የሚኖር ማለት የሚቀጥል ህዝብ እንጂ አገር እንጂ መንግስት የለም። ይሄ መታወቅ አለበት። ስለዚህ ምንድነው ትልቁ እኔ የምመክረው ነገር ኢህአዴግ ለውጥ ያስፈልጋል። ይሄንን እኔ አይደለሁም የምለው፣ ራሱ ኢህአዴግ እያለው ነው ያለው በሚዲያዎቹ። ይሄ ነገር አሁን ራሴን መለውጣለሁ ብሎ እስከ ጥቅምት ድረስ እንደዚህ የተሰጡ ነገሮች አሉ። ግን አንድ ነገር ልበል እዚህ ጋር የሚያስፈልገው ኢህአዴግ ለውጥ ሳይሆን ልውጠት ነው። የሁለቱ ልዩነት ልንገርህ ባጭር ቃል፣ ቼንጅ ሳይሆን ትራንስፎርሜሽን ነው። ትራንስፎርሜሽንማ ያመጣን ነው ያልኩ ነው። አዎ። ግን አንድ ነገር ልንገርህ፣ ግንብ ተሰራ፣ ደስ የሚል ነገር ነው። ሰው ፈረሰ፣ ምንድነው ጥቅሙ? ኢትዮጵያ ውስጥ እንደዛ እየሆነ ነው ያለው ብለው ነው የሚያምኑ። ምን ጥያቄ ያለው? ይሄ እኮ አገር ያወቀው ፀሐይ የሞቀው ነገር ነው። በጣም ብዙ ግንቦች እየተገነቡ ነው ያሉት፣ ብዙ ህንፃዎች እየተሰሩ ነው፣ ብዙ መንገዶች እየተሰሩ ነው። አለ ልማት። ግን ሰውስ? አሁን ደግሞ እያየን ያለ ነው፣ በአሁኑ ወቅት ሰዎች በየመንገዶች ሲሞቱ ነው የምናየው፣ በየአደባባዩ ሲሞቱ ነው የምናየው። ስለዚህ የተሟላ ካልሆነ እንዲያውም መቼስ if it is a choice between two evils እንደ በሁለት ክፉ ነገሮች መካከል የሆነ ምርጫ ከሆነ እኮ አንዱን የተሻለ ክፉ ትመርጣለህ። ድህነት ጥሩ ምርጫ አይደለም። ድህነት መኖር የለበትም ያንን የመሰለ ሀገር ይዘን። ነገር ግን መጀመሪያ ቀድሚያ የሚሰጠው ለሰው ነፃነት ነው፣ ለሰው መብት ነው፣ ለሰው ጥያቄ መልስ ነው የሚያስፈልገው። ስለዚህ ትራንስፎርሜሽን ነው። ይሄ ትራንስፎርሜሽን ግን ቀላል ላይሆን ይችላል፣ ዋጋ የሚያስከፍል ሊሆን ይችላል። ለምሳሌ ኢህአዴግ የእምነት ነፃነት ሰጥቷል። አንድ ጥሩ የሚባል ነገር በተለይ በወንጌላውያን አማኞች ዘንድ አሁን ወንጌላውያን አማኞችም
እንዳይናገሩ ዝም ከሚሉበት ከሚያዙበት አንዱ ነገር ምክንያቱ ይሄ ነው። ኢህአዴግ እንደ ባለውለታ በመቁጠር ነው ነጻነት ሰጥቶናል ቢለው እውነት ለመናገርም በንጉሰ ነገስቱ ዘመን ወንጌላውያን አማኞች ሲሰደዱ ነበር። በደርግ ዘመን ሲታሰሩ ሲገረፉ ነበር። የማምለክ ነጻነት አልነበረም። አሁን በኢህአዴግ ዘመን በታሪክ ታይቶ በማያውቀው መልኩ ነጻነት ተሰጥቷል። ይሄንን እመሰክራለሁ። ነገር ግን ችግሩ የሚመጣው መቼ ነው? ነጻነት ሰጥቼያለሁና አግባብ ያለው ነገርም ሳረግ ዝም በል አፈን ዝጋ ከተባለ ግን ነጻነቱ ነጻነት መሆኑ ይቀራል ማለት ነው። እርግጥ እኔ እንደ ወንጌል አማኝ ስናገር ነጻነት መኖሩን በጣም ባመሰግንም ደስ ብሰኝም እርግጥ ግን ነጻነት ይሄ እርሶ የሚሉት ነጻነት በእርግጥ አለ ሌሎች ቻሌንጅ አረጋጋለሁ ይሄን መኖሩን ራሱ። አዎ እንግዲህ ምንድነው አሁን በእስልምናው ረገድ ስንመጣ ሙስሊሙ ጥያቄ አለኝ ይላል። እንደምናቀው ከዚህም የተነሳ የታሰሩና ለረጅም ጊዜ በስር ቆይተው አሁን ሰሞኑን የተለቀቁም እንዳሉ ሰምቻለሁኝ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አካባቢ ይሄ ጉዳይ አለ፣ ጥያቄዎች አሉ። እንዲያውም በኢትዮጵያ ኦርቶዶክስ ተዋህዶ ታሪክ በ1600 ምናምን አመት ታሪኳ ለመጀመሪያ ጊዜ ሲኖዶስ ለሁለት የተከፈለበት ሁኔታ ተፈጥሯል። ችግሮች አሉ ማለት ነው። እኔ ግን አሁን ልነግርህ የምችለው ከወንጌላውያን አማኞች ፐርስፔክቲቭ ነው። ምክንያቱም እውቀቱም ያለኝ ከዚህ አንጻር ስለሆነ ነው። ከዚህ አንጻር ይሄ መንግስት ነጻነት ሰጥቷል፣ ምንም ጥያቄ የለው። ግን ጥያቄ የሚሆነው ምንድን ነው? አንደኛ የወንጌል አማኞች ማወቅ ያለባቸው ነገር ነጻነትን የሚሰጥ ማን ነው? ሰው ነው ወይስ እግዚአብሔር ነው? ቀደም ሲል እንደተናገርኩት በዓለም ላይ ነጻነት ማንም ይሰጥህ ማንም የሚከለክልህ የሚወስድ በነገር ሳይሆን እግዚአብሔር ሲፈጥርህ የሰጠህ ያንተ ሀብት ነው። መሆን ያለበት ይሄ ነው። ሰዎች በአመጽ ሊወስዱብህ ይችል ይሆናል፣ ግን በአመጽ ወሰዱብህም በልግስናም ሰጠንህ ይበሉ። ነጻነት ግን የእግዚአብሔር ስጦታ ነው። ይሄ መንግስት ይሄንን በማድረጉ ይሄን በማስከበሩ በጣም በጣም አመሰግነዋለሁ። ግን አሁንም ጥያቄው ምንድነው? አማኙ ማወቅ ያለበት ነጻነትን የሚሰጥ እግዚአብሔር ነው። ደግሞስ ሌላው ጥያቄ ምንድነው? ነጻነቱ ምንድነው ያመጣው? ለምሳሌ በ17 አመቱ የደርግ ዘመነ መንግስት ነጻነቱ አልነበረም። አሁን በኢህአዴግ ዘመን በ25 አመቱ ነጻነቱ መጥቷል። ነጻነቱ ምንድነው ያመጣው? ሁለት አይነት ነጻነት አለ እምነትን ስታስብ። አንደኛው የውጭ ነጻነት ነው፣ አንደኛው የውስጥ ነጻነት ነው። ምን ማለት ነው? የመሰብሰብ የማምለክ እምነትህን የመግለጽ ነጻነት የውጭ ነጻነት ነው። የውስጥ ነጻነት ግን ምንድን ነው? ከኃጢአት ከዓለማዊ ምኞት ከክፋት ነጻ መሆን ነው። ወንጌል ስለ ውጭው ነጻነት አይደለም ግድ የሚለው፣ ወንጌል ስለ ውስጡ ነጻነት ነው ግድ የሚለው። አንዳንድ ጊዜ ይሄኛውን የውጭው ነጻነት አግኝተህ የውስጡ ሊጠፋ ይችላል። ለምሳሌ አሁን በእነዚህ 25 ዓመታት ውስጥ ምንድን ነው የሆነው ብለን ስን ብንል ቤተ ክርስቲያን ውስጥ በቤተ ክርስቲያናት ውስጥ አንዳንድ ችግሮች የታዩበት ጊዜ ነው። በፊት ያልነበረ በፍቅር በወንድማማች መዋደድ በጽድቅ በቅድስና ይኖር የነበረውን አሁን ምንድን የመጣው? እርስ በርስ የመካሰስ የመወነጃጀል ስልጣንን የመፈለግ ገንዘብን የማካበት አይነት ሁኔታዎች ተፈጥረዋል። እንዲያውም አንዳንድ ጊዜ በመንግስት ሚዲያዎች የሚነገረው የሚቀነቀነው ነገር እና እዚህ ቤተ ክርስቲያን ውስጥ የሚቀነቀነው ነገር አንዳንዴ ተመሳሳይ ሁሉ ይሆንብሃል። ሁለቱም ጋር ድህነት ቅነሳ፣ ሁለቱም ጋር ልማት ሲባል ትሰማለህ። ይሄ ጥሩ ነገር አይደለም። በእርግጥ ታዲያ እንግዲህ አሁን እንዲካሉ ይቅርታ፣ በእርግጥ ነጻነት አለ ለማለት ያስደፍራል። ይሄ ቅድም ሲናገሩ ተጽዕኖ እንዳለ አሁንም እንደጠቀሱት ማለት ነው ቤተ ክርስቲያን ውስጥ ወይንም የእምነት ተቋማት ውስጥ በቲቪ የሚሰማውን ነገር የሚሰማ ከሆነ በእርግጥ ነጻነት አለ፣ የእምነት ነጻነት አለ ማለት ይቻላል? ጥሩ ጥያቄ ነው። ዋናው ነገር እኮ ይሄ ነው። ነጻነት ሰጥቻለሁ ካለ አንድ ሰው ነጻነት ሰጥቶሃል፣ ነጻ እንድትሆን ማለት ነው እንጂ ነጻነት ሰጥቻለሁና ልግዛህ ግን ካለ አስቸጋሪ ነው። ልቆጣጠርህ ካለ አስቸጋሪ ነው።
በዘዴም ይሁን በጣም በረቀቀ መንገድ ይሁን አንተነት ላይ ቁጥጥር የሚያረክ ከሆነ ይሄ ነጻነት ብሎ ማለት አስቸጋሪ ይሆናል። ግን ዋናው ነገር ምንድነው እዚህ ጋር አንድ ሰባኪ በቅርቡ እንዳሉት እዚያም ድህነት ቀነሳ አሉ። ቤተክርስቲያንም ድህነት ቀነሳ። ይሄ ጥሩ ነገር አይደለም። እዚያ መንግስት ድህነት ቀነሳ ሲል ቤተክርስቲያን ኃጢያት ቀነሳ ብትል ያዋጣ ነበር ብለዋሉና እነተኛ ነገር ነው። ስለዚህ ምን ለማለት ፈልጌ ነው? ትልቁ ነጻነት ለአማኞች የውስጥ ነጻነት ነው። ኃጢያተኝነትን ዓለማዊ ምኞትን የመካድ እና በጽድቅ በቅድስና የመኖር ጉዳይ ነው። ስለዚህ ለምሳሌ ወንጌልን በመተመለከትበት ጊዜ በመጀመሪያው ክፍለ ዘመን ሐዋርያት በአለም ላይ ወንጌልን ሲሰብኩ ከቄሳር አጽፈው አይደለም፣ ከቄሳር ነጻነት ተቀብለው አይደለም። የወንጌል የሚሰበክበት ነጻነት ወይም ስልጣን መንግስትም የሚሰጠው ሳይሆን በማቴዎስ ወንጌል ምዕራፍ 28 ቁጥር 18 19 ላይ ጌታ ኢየሱስ ክርስቶስ እነሆ ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እንግዲህ ሂዱ አህዛብንም በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳቸውንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው ብሎ የሰጠው ስልጣን አለ። እኔም ሁልጊዜ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ የሰጠው በዚህ ስልጣን ነው የሚሰበከው። ስለዚህ ከዚህ ተነስተን እውነትን ከመናገር፣ ከዚህ ተነስተን ፍትህ ሲጓደል፣ ህግ ሲጣስ ሄዶ ሄዶ አገርንም ህዝብንም የሚጎዳ ነገር ሲሆን አፍን መለጎም እና ዝም ማለት ተገቢ አይደለም። መልካም። እንግዲህ ስለ ሃይማኖት አባቶች ብዙ ጊዜ ይደመጣሉ። አሁን በተለይ ቀደም በቴሌቪዥን የሚነገረውን ሲሉ ምን ተዛለኝ ቤተክርስቲያን መሪዎች እንደዚህ ከእስልምናም ከተለያየ እምነቶች ቴሌቪዥን ላይ ይመጡና አሁን ሰላም ነው የሚያስፈልገው ለሰላም ሁላችሁም ስለ ሰላም ሰላም አገሪቱ ላይ እንዲወርድ ብለው ይናገራሉ ከየቤተ እምነቱና ይሄ አሁን ዝም ተብሎ ተቆይቶ ልክ አሁን አገሪቱ ቀውስ አይነት ሁኔታ ሲፈጠር ሰዎች ሲሞቱ ሰላም ይወርድ የማለቱ ነገር ይሄ መቃወሱ ምክንያት አለው አይደለም? ልክ ነው። ያ እነዛን ሁኔታዎች ቀድሞ የመናገር እንዳይፈጠሩ እዚህ ጋር እንዳይደረስ ከሃይማኖት መሪዎች ይሄ አይጠበቅም? ቀድሞ እዚህ ደረጃ ደም መፋሰስ ደረጃ ሳይደርስ በፊት ቀድሞ የመናገሩ ነገር ይሄ አይጠበቅም? ቀደም ሲል እንዳልከው ነው ማስጠንቀቂያው መምጣት የነበረበት ቀድሞ ነው። ህዝብ ሲያይ፣ ህዝብ ሲሰማ፣ ህዝብ ሲያጉረመርም፣ ህግ ሲጣስ ወይም ደግሞ አንዳንድ ጊዜ ህግ ሲጣስ ምን ማለት ነው? ህግ በማውጣትም እንኳን ህግን መጣስ ትችላለ። አንዳንድ ቶሎ የሚወጡ ጥቃቅን ህጎችን በማውጣት ትላልቅ ህጎችን መሰረታዊ ነገሮችን ልትጥስ ትችላለ። እነዚህ ነገሮች ሲደረጉ መነገር ነበረበት። አሁን ግን ሰላም ቢባል ሰላምን ስለፈለካት አትመጣም። ሰላምን የሚያመጣ ስራ መሰራት አለበት። ለምሳሌ እኔ በማምነውና በመሰብከው ወንጌል ውስጥ ሰላም መጥቷል። ኢየሱስ ክርስቶስ ሰላምን አምጥቷል። በእግዚአብሔርና በሰው መካከል፣ በሰውና በሰው መካከል፣ በአይሁዱና በግሪኩ መካከል፣ በባሪያና በጨዋው መካከል ሰላም እንዳመጣ ነው ወንጌል የሚናገረው። ግን ይሄ ሰላም እንዴት ነው የመጣው? ይሄ ሰላም የመጣው እኔ እንደማምነውና እንደማስተምረው መስዋዕትነት ተከፍሎ ነው። ኢየሱስ ክርስቶስ በመስቀል ላይ የሞተበት ያ የመስዋዕትነቱ ምክንያት እርቅን ለማምጣት ነው። አሁንም ቢሆን እኔ ሰላም ማስፈን ይቻላል ብያምናለሁ። ግን እንደዚህ ወጥተ ሰላም ይሁን ረፉ አርፋችሁ ተቀመጡ በማለት አይደለም ያን የምታመጣው። ለምሳሌ እኔ ቀደም ሲል አሁን በጻፍኩት ጽሑፍ ላይ ለጠቅላይ ሚኒስትሩ ከተወቀስኩበት ነገር አንዱ ለምንድነው አንዳንዶች ከማየው ኮሜንት ለምንድነው ስለሌሎችስ ስለሚያመጻውስ ንብረት ስለሚያጠፋውስ ንብ ስለሚያወድመውስ ለምንድነው ያልተናገርከው የሚል ጥያቄዎች መጥተዋል። ኦኬ፣ አግባብ ያላቸው ጥያቄዎች ናቸው። ግን መልስ አለኝ። ማን ነው ያንን ህዝብ ሄዶ መጀመሪያ የነካከው? ጥያቄው ይሄ ነው። ከነካው በኋላ ካስቆጣው በኋላ በሚሰጠው ምላሽ ልትከሰው መጀመሪያ ትችላለህ። እርግጥ ነው ከህግ አንጻር ጥያቄ ሊሆን ይችላል። ግን ኮዝ ኤንድ ኢፌክት የሚባል ነገር አለ። የአንድ ሁነት ለምንና ምን ብለን የምንከፍለው ነገር አለ። ምን ሆነ ሳይሆን ጥያቄው ለምን ሆነ
ስለዚህ ለምሳሌ ሰላማዊ ሰልፍ የወጡት ሰዎችን በመተኩስና በመትገልግ ጊዜ እንዴ ወንድሙን ነው መትገለው እናቱን ነው መትገለው አባቱን ነው መትገለው ልጁን ነው መትገለው ስለዚህ በዛን ጊዜ እንዴ ነው መሆን ያለብህ ብለህ ኢንስትራክት ልታደርገው መመሪያ ልሰጠው አትችልም ይሄን ማረግ የለብህም ይሄን ማረግ ትችላለህ ይሄን ማረግ አትችልም ብለህ መመሪያ ልሰጠው አትችልም ይሄ የሰውን ስሜት የሚያናውጥና የሚያደርገውን የሚያሳጣ ነገር ነው ስለዚህ እንዲያነን ነገር ተፈጽሞ ሰላም ይሁን ቢባል ሰላም አይመጣም ይልቅ ግን እኔ እንደ ወደ መጨረሻውም እንደ መፍትሄ ሐሳብ የማቀርበው ነገር ሰላም መምጣት ግን ይችላል እርቅ መውረድ ይችላል ይሄን ለማድረግ ግን ኳሱ ያለው እኔ የሚመስለኝ በመንግስት ኮርት ውስጥ ነው ቀድም እንዳልኩ እንኳን ሰውና ሰውን ማስተራቅ ይቅርና እግዚአብሔርና ሰውን ማስተራቅ ተችሏል ግን መስዋዕትነት ተከፍሏል የተሰዋል አሁን ምንድነው የሚያስፈልገው ከተ መስዋዕትነት መከፈል ያስፈልጋል ያ መስዋዕትነት ምንድነው የሚያምል ይሆን ይችላል ግን ቢሆንም መደረግ አለበት ለምሳሌ አሁን ኢህአዴግ መንግስት ይሄንን ሰላም ለማምጣት ሊወስዳቸው የሚገቡ በጣም ሲሪየስ የሆኑ እርምጃዎች ሊኖሩ ይችላሉ እነዚህን እንደ ፖለቲካ ሰው ወይም ደግሞ እንደ ህግ አዋቂ ወይም እንደ ሌላ ተንታኝ ላስቀምጣቸው አልችልም ግን በግርድፉ የምለው ይሄንን ነው ለምሳሌ ማናቸውንም ከፖለቲካዊ አመለካከታቸው የተነሳ ማለት ህግ ያልጣሱ ወንጀል ያልሰሩ ሰዎች የታሰሩትን የህሊና እስረኞች በሙሉ መንግስት ቢፈታ እነዚህ ሰዎች አደገኞች አይደሉም ምክንያቱም እጃቸው ላይ መሳሪያ የለም እነዚህን ቢፈታ ሐሳብ ነው ያላቸው እነዚህ ሰዎች ሐሳብ ደግሞ መንሸራሸር አለበት ሐሳብን ደግሞ ልታስረባት ይችላል ሰዎችን ነው ልታስረም ትችላለህ ስለዚህ ቢፈቱ በየትኛውም ወገን ለሞቱት ይቅርታ ቢጠየቅ አስፈላጊም ሆኖ ከተገኘ ካሳ ቢከፈል ከዚያ በኋላ ደግሞ ከሌሎች ተቃዋሚ ኃይላት ጋር እውነተኛ የሆነ ድርድር ቢደረግ ብዙ ጊዜ በኢትዮጵያ ታሪክ ውስጥ ያለው ነገር ምንድነው ስልጣን ላይ ያለው አካል ብቻ ነው ለኢትዮጵያ አሳቢ የሚሆነው ሌላ ሁሉ ጸረ ነው በጸረ ነው የሚጠራው ይሄ ነገር በንጉሰ ነገስቱም ዘመን ነበር በተለይ በደርግ ዘመን ጸረ አብዮት ጸረ ምናምን የሚባል ነበር አሁን ደግሞ ጸረ ሰላም ጸረ ልማት ይባላል ይሄን ቅጽል ሰጥቶ እኔ ብቻ ነኝ ለኢትዮጵያ የማዋጣትን የሚያዋጣትን ማቅ ብሎ ማለት ተገቢ አይደለም ሁሉም ሰው ጎዳና ላይ ያለው የተኛው ሰው እንኳን ስለ ኢትዮጵያ ያስባል ሐሳቡ ሊደመጥለት ይገባል ስለዚህ ሁሉም የፖለቲካ ፓርቲዎች ምናልባትም አሁን ያሉትን በህጋዊነት ተመዝግበው የሚሰሩትን ብቻ አይደለም ኢቭን ነፍጥ አንስተው አንስተናል ብለው ወደ ውጊያው ድማ የገቡትም እንኳን መጠራት አለባቸው ለምን የተባለ እንደሆነ እነዚህ ሰዎች ለምን እንደነ ወደዛ ሄዱት የሚለውን ማንሳት ያስፈልጋል ምናልባት ሞክረው አቅቷቸው ሊሆን ይችላል ምናልባት በሰላማዊ መንገድ በምንም አይነት ተደራድረን ለውጥ ልናመጣ አንችልም ብለው ያላችሁ ተስፋ ተሟጦ ይሆን አዳውቀም ስለዚህ ሁሉን ያካተተ እርቅ ያስፈልጋል እርቅ ያስፈልጋል ይሄ ከሆነ ደግሞ ይሄ ከሆነ እኔ ኢህአዴግ ታሪክ ይሰራል ብዬ አምናለሁ መቼስ መኖር አንድ ነገር ነው ማንም ሰው ኖሮ ይሞታል ትልቁ ነገር ታሪክ መስራት ነው ይሄ ቢደረግ ኢህአዴግ ተክቶ ማለፍ የሚችልበት እድል ይኖረዋል ህዝብ ከመተላለቅ ይድናል በብሔር ብሔረሰቦች መካከል እርቅ ይመጣል እኔ እውነቱን ልንገርህ እስከሚገባኝ ድረስ የኢትዮጵያ ህዝብ ጨዋ ነው እርስ በርሱ አይጠፋፋም ከውጪ ሌሎች ማለት መንግስትም ይሁን ሌሎች ኃይላትም ይሁን የፖለቲካው ክፍሎች ካላነሳሱትና እንደው ነገሩ የጦዘ ሄዶ የማይመለስበት ደረጃ ካልደረሰ በስተቀር የኢትዮጵያ ህዝብ ጨዋ ህዝብ ነው አብሮ ኖሯል አብሮ በልቷል አብሮ ጠጥቷል በፍጹም እርስ በርሱ አይጠፋፋም
ይሄን ነገር በርግጠኝነት መናገር ይችላል። ምክንያቱም እንኳን የኢትዮጵያ ህዝብ ኢትዮጵያዊ ነኝ ብሎ የሚያምነው ህዝብ የትኛውም ይሁን አማራውም ይሁን ትግሬውም ኦሮሞም ይሁን የትኛውም ህዝብ ይቅርና ነጻነት ባርነት በሚል ምርጫ ነጻነትን መርጠው ይሄዱ የወሰኑ ኤርትራውያንን እንኳን በኢትዮ ኤርትራ ጦርነት ጊዜ መንግስት ይውጡ ብሎ ሲያዝ እያንዳንዱ ኢትዮጵያዊ በየቦታው እንዴት ያለቀሰ እንደሸኘ ያይን መስክር ነው። ንብረታቸውን ተረክቦ እያስተዳደረ ነጻነት መብት አግኝተው እስኪመጡ ድረስ እንደጠበቀና ይሄን እንዳደረገ መስክር ነው። ስለዚህ የኢትዮጵያ ጨዋ ህዝብ ነው። ይሄ ህዝብ ሊከበር ይገባዋል። ስለዚህ መንግስት ይሄንን መስዋዕትነት ቢከፍል ይሄ የኔ ሐሳብ ነው። ሰላም የማይወርድበት እርቅ የማይሆንበት አገራችን በልማቱም ብቻ አይደለም እንደገና ደግሞ የህዝብ ፍላጎት በመማላቱ የብሔር ብሔረሰቦች እኩልነት ከመ በመስፈሉ እንደገናም ደግሞ ዘመን እየተለወጠና አዳዲስ ትውልድ እየመጣ ሲሄድ መንግስትም እየተለወጠ ያንን የሚመጥን ራዕይና አስተሳሰብን እየሰጠ የሚሄድበት መንገድ ከፊታል ጥሩ በኔ በኩል ጥያቄዎችን ጨርሻለሁ። እንደመጨረሻ ምናልባት ካለንም ጊዜ አንጻር በፌስቡክ በርካታ ጥያቄዎች መጥተውልናል። አንድ ከመጣለው ጥያቄ አንዱ ዶክተር ሲሳይ ደሳለኝ በፌስቡክ የጠየቁት ጥያቄ አለ እንዴ ይላል። እንዲህ ያለው ጥላቻ ሁን እንግዲህ ያለውን ነው የሚሉት የጸብና የበቀል ደረጃ ላይ ይደረስ ነው እንዴት ነው ካለንበት ሁኔታ ውስጥስ እንዴት ነው መውጣት የምንችለው ወደ ብሔራዊ እርቅ እሱ ያነሱት እርቅ እንዴት ይመጣል ፖለቲከኛ እንዳልሆኑ እርሶ ማለት ነው አውቃለሁ ነገር ግን እንደርሶ መረዳት ካለው ሰው አጥቃጫ የሚያሳይ ሰው ያስፈልጋል ብያምናለሁ ነው የሚሉት አሁን እንግዲህ ቀደም ብዬ በጥቂቱ አንስቼዋለሁ የመፍትሄ ሐሳቦቹን ሳነሳ ለምሳሌ ቀድም እንደጠቀስኩት የዛሬ 40 ምናምን አመት ገደማ ህወሓት በሚመሰረትበት ጊዜ በዛን ወቅት የነበረ የኮንቴክስት አለ አውድ አለ ከዛ አውድ አንጻር ምንም ነገር ያለ አውድ ብቻውን ተገንጥሎ ሊኖር አይችልም። ስለዚህ የብሔር ጭቆና አለ በሚል ነው የተነሳው። ስለዚህ በዛን ጊዜ ጨቋኝ የተባለ ክፍል አለ ማለት ነው። ተጨቋኝ የተባለ አለ። ተጨቋኝ የነበረው ደግሞ አሁን ከጊዜ በኋላ ነገሮች ተለውጠው ደግሞ ስልጣን ይዞ አሁን ያለውን በየቦታው የሚነገረው ነገር ሲሰማ ጨቋኝ ሆነ ነው ሌላው ተጨቆነ ሌላው በየረሰብ ተጨቆነ ነው ደግሞ እየተባለ ያለው። አሁን ምንድነው ጣጣው? ሌላ ደግሞ በየረሰብ እስካሁን ድረስ ምናልባትም ተራው ያልደረሰው በለስ ቀንቶት የመንግስትን እርከንና ስልጣን ቢቆጣጠር መንበረ ስልጣን ቢይዝ ምንድነው ያንኑ ነው የሚያደርገው ማለት ነው። ስለዚህ ይሄ የእርግማን ዑደት ነው ቪሽየስ ሰርክል ነው። ስለዚህ ኢትዮጵያ ከዚህ ዑደት ውስጥ አትወጣም ማለት ነው። ስለዚህ ልጆቻችን የልጅ ልጆቻችንም በዚሁ ማጥ ውስጥ ነው የሚማቀቁት ማለት ነው። ይሄንን ነው መስበር ያለብን። እንዴት ነው የሚሰበረው? ይሄ የሚሰበርበት አንዱ መንገድ ምንድነው? ከዚህ ቀደምም ተናግሬ ያለው ኢትዮጵያ የብረ ብሔር ሀገር ናት። ብዙ ቋንቋዎች የሚነገሩባት ብዙ ዘር ያለባት ናት። ነገር ግን ማወቅ ያለብን ምንድነው ሁሉም ዘር አለው። እኔ አንድ መፈክር አለኝ እንዲስተጋባ መፈልገው ዘር ቅዱስ ዘረኝነት እርኩስ የሚል መፈክር ነው። አንዳንዴ ጥሩ ነው መፈክር ምክንያቱም ብዙ ነገር እንድታስብ ያደርጋል። ሁሉም ዘር አለው። እሰየው ተመስገን ነው ልዩ ልዩ አይነት መሆናችን ውበታችን ነው። ነገር ግን ያንን ወደ ዘረኝነት መውሰዱ ከፍተኛ አደጋ አለው። አሁንም የምናየውን ነገር ያመጣብን ይሄ ይመስለኛል። ስለዚህ በዘር ከመሰብ መውጣት መቻል አለበት። አንድ መፍትሄ የሚያመጣው ይሄ ነው። ይሄ የነከሌ ፖለቲካዊ አመለካከት ሊሆን ይችላል የነከሌ ሌላ ሊሆን ይችላል እሱን አይደለም ብለው እዚህ ጋር ነገር ልንገረ አሁን በኢሃድግ መንግስት ሲቀነቀንም ሰማው ብዙ ጊዜ ሲነገርም ሰማው በተለይ አሁን በቴሌቪዥንም በሬዲዮንም ሁሉ ጊዜ ከመጀመራቸው በፊት የሚናገሩት የህዳሴና
የልዩነት ድምጽ ነው ምንድነው ብዝሃነት የብዝሃነት አዎ በእንግሊዘኛው the voice of diversity ተብሎ ይባላል ሊሉ የፈለጉት ነገር በተወሰነ መጠን ይገባኛል ግን አንድ ትልቅ ችግር ያለው እዚህ ጋር ልዩነት ሲኖር ልዩነት ሰፊ ልዩነት ወይም ደግሞ ብዙ ልዩነት ሲኖር ምንድን ነው የምታረገው ልዩነትን አታቀነቅንም አንድነትን ነው የምታቀነቅነው ምክንያቱም ልዩነቱማ ያለ የሚታይ ነው ይልቅ ግን ማሰሪያ የሆነውን አንድነት ነው የምትፈክረው ስለዚህ እኔ ቢሆን ትክክል ነው ብየምለው የህዳሴና የአንድነት ድምጽ ነው እንጂ የብዙህነት ድምጽ አይደለም ምክንያቱም ብዙ መሆናችን እኮ የሚታይ ነው ለምሳሌ መጽሐፍ ቅዱስ ይላል ባልና ሚስት አንድ አካል ናቸው ይላል አይደል ግን ስንት ናቸው ስንት አካል ሁለት ናቸው ስለዚህ ለምንድን ነው አንድ ናችሁ ተብሎ ሁሉ ጊዜ የሚባለው ምክንያቱም እንደነው ሁለትነታቸው የሚታይ ስለሆነ ግልጽ ስለሆነ እንዴ ሁለት ብቻ እኮ አይደሉ ስሙን ራሱ ተመልከተው ተቃራኒ ጾታ ናቸው እኔ ተቃራኒ የሚለው ላይ ያሰምርበታል ይሄ እኮ የጾታ ብቻ አይደለም ባክግራውንዳቸው የተለያየ ሊሆን ይችላል የሚፈልጉት ነገር ኬሚስትሪው ምን ብዙ ነገር እኮ ባልና ሚስት ብቻ የተለያዩ ናቸው ግን 1001 ልዩነቶች ቢኖሩም ልዩ ናቸው እያልን አንሰብካቸው አንድ ናቸው እንላቸው ያ አንድነታቸው ደግሞ በፍሬው በብዙ መንገድ ይገለጣል ለምሳሌ ልጅ ይወልዳሉ አይደል እንዴ አንድን ጊዜ ያጋጥሞ ሀያቅም ባልና ሚስት ተጋብተው ልጅ ወልደው ስለ ልጃቸው መልክ ሰዎች አስተያየት ሲሰጡ አይገርማችሁም አፍንጫው ቁርጥ ያባቱን ነው ይባላል አንድ ይመጣ ጆሮ እንዳለ የናቱ ይባላል ተመልከት እዛ ልጅ ውስጥ ስንት ሆነዋል ማለት ነው አንድ ሆነዋል ለዚህ ኮ ነው ፍቺን ኮ ማንቀበለው ለምንድን ነው እሺ ንብረትስ ይካፈሉ ታዲያ አንዱ ጆሮ አንዱ አፍንጫ ሊወስድ ነው ከልጁ ላይ የማይሆን ነገር ነው አንድ ሆነዋል ስለዚህ ኢትዮጵያ ውስጥ መንግስትም ሊሰብከው የሚገባው ነገር የሚታይ ልዩነት የቋንቋ የባህል ያለባበስ የተለያዩ ልዩነቶች ባሉበት አውድማ ላይ አንድነት ነው መሰበክ ያለበት በያምናለሁ ይሄ ቢሆን እርቅ ይመጣል መፍትሄ ይመጣል ኢትዮጵያም ደግሞ ጥሩ በሰላም ትኖራለች መልካም እንግዲህ ቆይታችንን አጠናቀናል ካለን ጊዜ አንጻር በርግጥ በርካታ ጥያቄዎችም በፌስቡክ መጥተዋል ግን እስቲ መጨረሻ ላይ ምናልባት መልእክት ማስተላለፍ ይፈልጉ እንደሆን እንደው በአለም ዙሪያ ብዙ ኢትዮጵያውያን ተበታትነው ነው ያሉት ያቃሉ እርሶ ኢትዮጵያም አሁን ያለው አውድ ኢትዮጵያ ውስጥ ያለው ሁኔታ ብዙዎችን ያስጨንቃል ብያስባለሁ ብዙዎች ምናልባት ወደ ብሔር ግጭት አገሪቱ ታመራ ይሆን እንደዚህ ስጋት ውስጥ የሚታየው የሰው ማስተያየት እንደዛ ይመስለኛልና ይሄን በስጋት ውስጥ ያለው የተለያየ እምነት የተለያየ ብሔር ያለውን ህዝብ በውጭም ሀገር ውስጥ ያለውን እንደገናም ደግሞ ለመንግስት ከፌደራል ጀምሮ እስከ ክልል ያሉት ባለስልጣናት ለሃይማኖት መሪዎች የሚያስተላልፉት መልእክት አዎ እንግዲህ ይሄ ሰፊ ጥያቄ ነው ምክንያቱም ብዙ አካላትን የሚዳስስ ነው የኔ መልእክት ለኢትዮጵያ ለሀገራችን ሁላችንም እናስባለን ስለዚህ ተግባራዊ የሆኑ ነገሮች ይደረጉ በየነው የምጠይቀው በመንግስት አቅጣጫ መደረግ ያለበትን ነገር እኔ ብቻ ምለው አይደለም ብዙዎች በተለያየ ሚዲያ የሚናገሩት የሚያስተላልፉት ብዙ መልእክት አለ ስለዚህ ያንን መስዋዕትነት በመከፈልና በመጨቀን ወደ አክሽን መምጣት ተግባራዊ የሆነ ነገር ማድረግ አስፈላጊ ነው የሃይማኖት መሪዎች እውነትን መናገር አለባቸው ጽድቅን መናገር አለባቸው ማንንም ፈርተው ሳይሆን እግዚአብሔርን ፈርተው ለአገር የሚበጅን ነገር መናገር አለባቸው ህዝቡም ቢሆን መስከን አለበት ተቃውሞውንም በሰላማዊ መንገድ መግለጥ መቻል አለበት ለምሳሌ እንቢተኝነትን በተመለከተ በመጽሐፍ ቅዱስም ውስጥ ስለ እንቢተኝነት ብዙ ታሪኮችን እናነባለን ለምሳሌ ዳንኤል
በአሁን ባገሩ አይደለም ካገሩ ውጪ በባቢሎን ስደተኛ ምርኮኛ ሆኖ በሚኖርበት ሀገር ውስጥ ንጉሱ ባወጣው ህግ ላይ እንብተኝነት አሳይቷል። ለምን ንጉሱ ከአምላኩ ህግ ማል በአምላኩ ህግ ሲመጣበት ማለት ነው እነ ሲድራቅ ሚሳቅ አብድናጎም እንብተኝነት አሳይተዋል። ነገር ግን ሰው መግደል ንብረት ማጥፋትና ነገት መልሶሱና ሶዝቡ ሊጠቀምበት የሚችለው ነገር ማጥፋት ተገቢ አይደለም። ምንም እንኳን ይሄንን የሚያደርጉት ሰዎች ያሉበትን ትኩሳትና ሁኔታ ለመረዳት ጥረት ማድረግ ቢሆንም ነገር ግን ያ አዋጭ አይደለም። እንደገናም ደግሞ በዚህ በኩል ዘረኝነት ተጠቃው እያለ ያለው ህዝብ እዚህ ጋር ደግሞ በዘረኝነት ከተነሳ በጣም አደገኛ ነው የሚሆነው። መፍትሄም አይኖረው መፍትሄ አይደለም በመሰረቱ። ለምን ያልከኝ እንደሆነ ጨለማ ሲመጣብህ ጨለማን በጨለማ ብትገጥመው ድቅድቅ ጨለማ ነው የሚሆነው። ጨለማን ሊያበራ የሚችለው ብርሃን ብቻ ነው። ስለዚህ ህዝባችን ውስጥ መግባት ያለበት ነገር ተጠቅቻለሁ የሚለውም አከባቢ ተጠቅቻለሁ የሚለውም አካል ቢሆን ምንድነው ብርሃን? ፍቅር ብርሃን ነው። መጽሐፍ ቅዱስ ወንድሙን የሚጠላ በጨለማ ውስጥ አለ ወንድሙን የሚወድ ግን በብርሃን ይኖራል ብሎ ይናገራል። ስለዚህ ፍቅር ብርሃን ነው። እግዚአብሔር ፍቅር ነው። ስለዚህ የፍቅርን መንገድ መሄድ እና በፍቅር እንብተኝነትን መግለጥ በፍቅር ማመጽ እንደሚቻል ይሄንን መናገር እፈልጋለሁ። ይሄ ነገር መቼስ ያልፋል የማያልፍ የለም። ነገር ግን ትልቁ ነገር በቀል አይደለም ይቅርታና ምህረት ነው። ያለፈው ነገር ካላሳለፍ ነው በስተቀር እንደገና አብረን መቀጠል አንችልም። ስለዚህ በመንግስትም በኩል በኃይል ህዝብን መግዛት አይቻልም። ቀደም ሲል እንዳልኩት በስልጣን እንጂ በኃይል ህዝብን መግዛት አይቻልም። እንዲያውም መጽሐፍ ቅዱስ ላይ በመጽሐፍ ምሳሌ ላይ እንደሚል ቃል አለ። አንድ ሰው ብረት የሚጠቀምበት ቢላዋ ቢደንዝ እና ጊዜ ወስዶ ባይስለው መስራት ይችላል፣ ግን ኃይል ማብዛት ይገደዳል ይላል። የሚሰራውን ስራ ለመስራት ኃይል መጨመር አለበት። ከስር ምን ይላል? ጥበብ ግን ለሰው ስራውን ለማከናወን ትጠቅመዋለች ይላል። ስለዚህ መንግስት ህዝብን የሚገዛው በኃይል ሳይሆን በመሳሪያ ፈሙስ ሳይሆን በጥበብ ነው። ስለዚህ መንግስት መስከን አለበት፣ መለዘብ አለበት። መንግስት የኃይል እርምጃን ከመውሰድ መቆጠብ አለበት። ይሄ በአንድ አካል እንኳን ባህሪ ብንወስደው ለምሳሌ አንድ የአካል ክፍል ብቻውን እኮ ካደገ እና ካበጠ ቲዩመር ነው የሚሆነው እንጂ ኦርጋን አይደለም የሚሆነው። ከዛ በኋላ ደግሞ ካንሰረስም ሊሆን ይችላል። ካንሰር የምንለው ነገር ምንድን ነው? የገዛ አካልህ የአካልህ ውስጥ ያለ አንድ ክፍል የገዛ አካልህን መብላት ሲጀምር ማለት ነው። ስለዚህ እንደዚህ አይነት ነገር በኢትዮጵያ ላይ ሊፈጸም አይገባው። አንዱ አንዱን ማጥፋት የለበትም። እኛ የአካል ብልቶች ሆነን የአካል ክፍሎች ሆነን ተጋግዘን ይህችን ሀገር ማቆም ይህችን ሀገር ወደፊት ማስኬድ እንጂ አንዳችን ሌላችንን ማጥፋት አይኖርብን። አንዱ እጅ ነው፣ አንዱ አይን ነው፣ አንዱ እግር ነው፣ አንዱ ልብ ነው፣ አንዱ ሳምባ ነው። የአካል ክፍሎች ነን። እንደዚህ ነው ማሰብ ያለብን። ስለዚህ የትኛውም ዘር የትኛውም ብሔር ልንወደው በሰብአዊነቱ ልናከብረው ልንንከባከበው የሚገባ እንጂ ሞቱን ጥፋቱን ክፋቱን ልናስብ አይገባ። በምንም አይነት በኢትዮጵያ ውስጥ መገዳደል መቀጠል የለበትም። መታፈን ሰው የለበትም። መጨቆን የለበትም። ነጻነት መሰጠት አለበት። ይሄ ቢሆን እርቅ ይመጣል። ይሄ ቢሆን እውነተኛ ሰላም፣ እውነተኛ ብልጽግና፣ እውነተኛ እድገት ይመጣል። እኔም የማምነው የምሰብከው ይሄንን ነው። እኔ እግዚአብሔር መንግስት ወንጌል አገልጋይ ነኝ። እኔ በምኖርበት ይመጣልን ብዬ ደግሞ በምጠብቀው መንግስት ውስጥ ንጉሱ ወንድሞቹን የሚገልበት ሳይሆን ስለ ወንድሞቹ የሚሞትበት
መሞት ብቻ አይደለም ደሞ ከሞት ተነስተ ህይወት የሚሰጥበት መንግስት ነው። ስለዚህ ይህ መንግስት የጽድቅ መንግስት ነው፣ የሰላም መንግስት ነው። እንደምንጸልየው መንግስት ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን እንደምንለው ይህ አይነት ሰላም፣ ይህ አይነት ፍቅር፣ ይህ አይነት ምህረት በአገራችን ላይ መስፈን አለበት። እግዚአብሔር ኢትዮጵያን ይባርክ። አሜን። እሺ፣ በእውነት ከልብ አመሰግናለሁ ስለነበረን ሰፋ ያለ ቆይታ። ጊዜውን ሰውተው እዚህ አሌክሳንድሪያ ቨርጂኒያ ድረስ ኢትዮቲዩብ ስቱዲዮ ስለተገኙ ከልብ አመሰግናለሁ ወንጌላዊ ያሬድ። እንግዲህ ተመልካቾቻችን የነበረን ቆይታ ከወንጌላዊ ያሬድ ጥላሁን ጋር ነበረ። በቅርቡ ለጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የጻፉትን ደብዳቤ መንደርደሪያ በማድረግ ነበር ቆይታ ያደረግነው። ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ሰላሙን